ሰላም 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 እንደምን አላችሁ የተከበራችሁ አድማጮች በእያላችሁ በሰላማችሁ ይብዛ እናንተ ላይ እንዲደረግ ማትፈልጉት ነገር ማንንም ላይ አታድርጉ አይመስልሽ በትክክል በትክክል ለተግባራይነቱ ፈጣሪ ይርዳን አሜን የምንናገረውን የምንኖር ሰዎች ያርገን ነዋሪዎች ያርገን ይላል አንድ ጓደኛ ነዋሪዎች ያርገንና የተናገረውን የምንኖር ያድርገን ይላሉ አንዳንድ ሰው የሚናገረው ሌላ የሚያወራው ሌላ ነውና ዛሬ እንግዲህ በጥራት ጉዳያችን ላይ እንነጋገራለን ሰሞኑን እንዴት ነበራችሁ ለማለት ነው ከዚህ ከኢትዮጵያ እስልምና ጉዳዮች ጋር በተያያዘ አንዳንድ ሰዎች አስተያየቶችን ይሰጡናል በነገራችን ላይ አዋሽ በዚህ አጋጣሚ መርጦ አልቃሽ የሬዲዮ ጣቢያ እንዳልሆነ ላረጋግጥላችሁ ወዳለሁ የሁሉንም ድምጽ በኩል የሚያሰማ የሬዲዮ ጣቢያ ነው የማንንም ሳይሆን የህዝብ ሬዲዮ ጣቢያ ነው የኢትዮጵያውያን ሬዲዮ ጣቢያ ነው ስለዚህ ሐሳብ ያላችሁ በሙሉ ሐሳቦቻችሁን በደንብ አርገው መግለጽ ይችላሉ ትላንትና በነበረው ፕሮግራም አንዳንድ የግለሰቦችን ስም አንስተን ተናግረን ነበር በዚህ አጋጣሚ እንግዶቼን ወክዬ ፕሮግራሙን ማዘጋጀው ነው ስለሆንኩ እንግዶቼን ወክዬ ቅርታ ለመጠየቅ ነው ስማቸውን በወሪያችን መሃል በጭውታችን መሃል ያነሳናቸው ግለሰቦች ካሉ ክብርም ማዕረግም አጉድለን ከሆነ በዚሁ አጋጣሚ ይቅርታ ለመጠየቅ ያክል ነው ያወራን የነበረው አንዳንድ ሰዎች ምን ነው ጣቢያው ላይ እንደዚህ አይነት ፕሮግራሞች በዙሳ የሚል ጥያቄም የተነሳ ነበር ይህንን ጥያቄ ለሚያነሱ ሰዎች ወዳጆቼ ያወራን ያለነው ከ50 በመቶ በላይ ስለሆነችው ኢትዮጵያ ነው እና ኢትዮጵያውያን ነው ያወራን ያለነው ደግሜ ነው ምነግራችሁ ያንተ ቤት ሲንኳኳ ይሰማል እኔ ቤት ነው በዚህ ጉዳይ ላይ መሐመድ ሙስሊም ስለሆነ ብቻ አይደለም ሌሎችም እምነቶች ላይ እንደዚህ ያሉ ችግሮች እንዳሉ እናውቃለን የጀመርነው ችግሩ ጎልቶ አደባባይ ከወጣበት ተቋም ነው በተቋም ደረጃ ስለዚህ ቀጣይ ሌሎች ተቋማቶችንም እንደዚሁ እንጎበኛለን ይሄ በዚህ የሚያበቃ አይደለም ጉዳዩ ጫፍ ደርሶ ልባት እስኪያገኝ ይሄ ለሚዲያ ፍጆታ ብቻ አንድ ቀን አውርተን ሁለት ቀን አውርተን ለመተው ብቻ ሳይሆን ጉዳዩ ጫፍ ደርሶ ፍሬውን የምንበላበት ጊዜ የሀገሪቷን ሰላም በሚያረጋግጥ መልኩ ውጤት እስኪመጣ ድረስ ምክንያቱም አንዴ አደባባይ ከወጣ በኋላ መመለስ አይቻልም ጉዳዩ አደባባይ ይወጣ ነው ለያዥ ለገናዥ ያስቸገረ ጉዳይ ይህን ጉዳይ ልባት ሳንሰጥ ወደ ቤታችን አንመለስም ማለት ነው በነገራችን ላይ ግንባር ሄዶ ጦር መማዘዝ ምናልባት የሆነው አካል ሊሞት ይችላል በዚህ ውስጥ ግን በጣም በርካታ በቁም የሞቱ ሰዎችን ነው የምታገኙት በእንደዚህ አይነት አስተሳሰብ ውስጥ በየቤቱ የታመሙ በጣም በርካታ ሰዎች አሉ መች ነው ይሄ ሽንፍላ የሚጠራው ብለው የሚጠይቁ ሰዎች አሉ የሚታመሙ ሰዎች አሉ የሚሞቱ ሰዎች አሉ በዚህ ሂደት ውስጥ መንግስት ግለሰብ ብቻ ሳይሆን መንግስትም ስርዓትም ይታመማል የዚህን ተቋም ጉዳይ ለመፍታት ትልልቅ የሚባሉ ባለስልጣናት ጭምር ኢንቮልቭ አድርገው መፍታት አልቻሉም ስለዚህ አደባባይ ላይ አምጥተንም ፈቷልን ማለት ነው በቤት መፍታት ካቃተ አደባባይ ላይ አምጥተ ተፈቷል ሶ እስከ መጨረሻው ድረስ በዚህ ጉዳይ ላይ ልባት እስኪያገኝ መፍትሄ እንፈልጋለን ማለት ነው ሌላው በዚህ ቦክታይና ሀገራዊ ደነት ጸጥታ ጉዳይ ዙሪያ ከብሔራዊ ደነት ምክር ቤት መግለጫ ተሰጥቶ ነበር በወቅታና ሀገራዊ የደነት ጸጥታ ጉዳዮች
ከብሔራዊ ደህንነት በተለይ ደግሞ የብሔራዊ ደህንነት ምክር ቤት ከአንድ ወር በፊት ሚያዝያ 14 ቀን 2014 ዓ.ም ተመረተ ሀገራዊ ጸጥታ ሁኔታን በጥልቀት እንደገመገመ የሚታወስ ነው። በዚያ ግምገማው የተለያዩ እንደ አልሸባብ ሸኔና ጁንታ ያሉ የሽብር ኃይሎች ቃሉን የተጠቀምኩት መንግስት የሰጠው መግለጫ ስለሆነ ነው። የሽብር ኃይሎችን ሁኔታ ተመልክቷል። ከኮንትሮባንድ ከጎት ታጣቂዎች ከጽንፈኛ የሚዲያና የፖለቲካ ቡድኖች ከአክራሪ ሃይማኖተኞችና ከሙሰኞች የሚመጡ ፈተናዎችን በሀገር ላይ ያስከተሉትን ስጋት እንደዚሁ ተመልክቷል። የመንግስት መዋቅርን የጥራትና የቁርጠኝነት ችግሮችን በጣም በከፍተኛ ሁኔታ ክፍተት እንደታየበትም ገምግሟል። ከዚህ በተጨማሪ የውጭ ጠላቶችና ሴራቸውን የውክልና ጦርነት ሁኔታንም እንደዚሁ በጥልቀት መርምሯል። ብሔራዊ ደህንነት ምክር ቤቱም ሚያዝያ ወር ባደረገው ስብሰባ እነዚህ ፈተናዎች በሀገርና በህዝብ ላይ ያሳደሩትን ስጋትና ፈተና በሚገባ ተንትኖ አስቀምጦ እንደነበረ የሚታወስ ነው። ስለዚህ ከዚህ የብሔራዊ ደህንነት ምክር ቤት ጋር በተያያዘ እነዚህ ነገሮች ላይ ከፍተኛ ትኩረት ሰጥቶ እንደሚሰራ በዚሁ አጋጣሚ መረጃውን ለመስጠት ያክል ነው። ሌላው በጣም ሰሞኑን መነጋገሪያ እየሆነ የመጣው በጣም በርካታ ቦታዎች ላይ ዝርፊያ በስቷል፣ ግድያ በስቷል፣ ንጥቂያ በስቷል። ይሄ ደግሞ እንግዲህ ከጊዜ ወደ ጊዜ አንዳንዶቹ እንደሚሰጡት ባልተጠና ጥናት ወይንም ባልተረጋገጠ መረጃ ነው የምነግራችሁ። የኑሮ ውድነት በጣም በርካቶችን ነጣቂ እንዲሆኑ አድርጓቸዋል። ኢንፋክትም ደግሞ ተጨባጩ እሱ ነው። በጣም በርካታ ሱሰኞች ነጣቂ እየሆኑ ነው። ትዳሮች እየፈረሱ ነው። የኑሮ ውድነቱ ከጊዜ ወደ ጊዜ በጣም አሳሳቢ ደረጃ ላይ እየደረሰ ነው። በዚህ አጋጣሚ በጣም የገረመኝ የሐሰተኛ መታወቂያ ተጠቅመው የፌዴራል ፖሊስ አባላት ነን በማለት ወንጀል የፈጸሙ ግለሰቦች ተጠርጥረው በቁጥጥር ስር እየዋሉ ይገኛል። የኢትዮጵያ ፌዴራል ፖሊስ ልዩ የክትትል አባላት ነው ይሄንን ህገወጥ የጦር መሳሪያ ያላቸው። እያደመጣችሁ ነው አድማጮች? ህገወጥ የጦር መሳሪያ ያላቸው ሐሰተኛ ሰነዶች የተጠቀሙ የተደራጁ በዚህ ሁኔታ ዝርፊያ ሲፈጽሙ የተገኙ ግለሰቦች ናቸው። ከህዝብ ከህብረተሰቡ በደረሰ ጥቆማ ፖሊስ ባደረገው ከፍተኛ ክትትል ግለሰቦቹን በቁጥጥር ስር አውሏል ማለት ነው። እነዚህ ተጠርጣሪዎች በአዲስ አበባ የተለያዩ ከተሞች የተለያዩ ቦታዎች ህገወጥ የጦር መሳሪያን ታጥቀው እንግዲህ ፖሊስ ነኝ ሲባል መታወቂያ አምጣ ማለት እኛ እንግዲህ አልለመድንም። ፖሊስ ነኝ ካልና ልብስ ከለበሰ ለምን ብለን እንኳን አንጠይቅም እኮ እኛ። ትፈለጋለህ ማን አንተ ብለን እንኳን አንጠይቅም። ዝም ብሎ መነዳት ይኸው ሐሰተኞቹ ይነዱሃል ማለት ነው። ጠይቅ። ለዚህ ነው ጠይቁ የምንለው። አንድ ፖሊስ አንተን መጥቶ ለመያዝ ወይ የእስር ትእዛዝ መውጣት አለበት፣ መታወቂያውን ማየት አለብህ። ማንነቱን የሚገልጽ ስሙን የሚገልጽ መታወቂያ ሳያሳይ ዝም ብለህ ተነርተህ ብትሄድበት አይደለም። አንዳንድ ቦታ ላይ የፍተሻ ወረቀት ሳያመጡ ዝም ብለው የሰው ቤት ገብተው በእርግደው የሚፈትሹ ሰዎች አሏል። ለማንኛውም ጥንቃቄ እንድታደርጉ ያህል ነው። ሐሰተኛ መታወቂያ ያላቸው የፌዴራል ፖሊስ አባላት ነን በማለት አልባሳቱን የጦር መሳሪያ የታጠቁ ቡድኖች ተደራጅተዋል። እንዴት ነሽ አዲስ አበባዬ? ይህ ለማለት ነው። ሀዩ እንዴት ነሽ? ደህና ነኝ። ሁሉ ሰላም ነው? አለሁ።
ከዚህ ሁሉ ለክሶና ሮሮ በኋላ እንዴት ነሽ ለማለት በቃው? አለ ነው ዛሬ ምን ነው መስማ? እንግዲህ የጀመርናቸው ነገሮች አሉ። በተከታታይ ሳምንታት እዚህ የጤናው ዘርፍ ላይ ነው ያለ ነው። ግን መሽ ነው የምትፋቻቸው እነዚህ ጤናው? መጅሊስ አረክሹ አንድ ሰው ተዋ እሱ ያንተ ነው ከነገታ እሺ እኔ ለውበትም እንዳት አንዳንድ ሰው እጁን ያወጣል እኔ ለውበትም አይ ያ እንደዛ ሳይሆን ያው ሀገር ላይ ማለት የትኛውም እኮ አይደለም እንደዚህ ሚዲያው ላይ ስትሆንና ሁሉም እኮ የሚመለከተው ጉዳይ ነው አይደል እንዴ አንድ አካል እኮ የሆነ ነገር ያው አለመግባባቶች ሲፈጠሩ ወይ ጠሩ ነገራቶች ባሌሉበት ሁኔታ ውስጥ ሁሉም አካል ነው በዚህ ውስጥ የሚካተተውም ተጎጂም የሆነው እንደው የሚመጡ ነገሮችም ካሉ ያው ተጠቃሚም ከሆነን ደግሞ እኩል አይደል አብራን አንድ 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 ሰው ያስፈራራሻል ለምሳሌ አሁን አንቺ ያሽውን የጤና ጉዳይ አይ እኮ 20 እና 30 አመት የቆየ ጉዳይ ነው አሁን የመጅሊስን ጉዳይ ስናነሳ እንዴ መሐመድ ምን ሆነሃል በጣም ረጅም አመት እኮ ሲራ የተጎነጎነበት ነው እንዴት በዚህ በሬዲዮ ፕሮግራም ብቻ ልፈታው ይችላል ብለ ታስባለ እኛ መረጃ የማድረስ ነው የኛ ሚና የጤና ጉዳይንም ስናነሳ ጤና ላይ ያለው እስከ ትልልቅ ሚኒስትሮች ድረስ ድርሻ ያላቸው ተቋማቶች እንዳሉ እናውቃለን እኮ ችግሩ ይፈታል ወይ እሱን በጊዜ አብረን እናየው ነው ነገር ግን ችግሩ ላይ መነጋገር ጤናማነት ይመስለኛል በየቤቱ ሰው ከመያጎረመርም ካርድ ተወደደ ኑሮ ነደደ እንትና አበደ ይያሉ ከመውራት ነገሩን አምጥቶ ሚዲያ ላይ መነጋገር ያስፈልጋል የጤና ተቋማቶቻችን ሰው ያክማሉ እንጂ እነሱ ታመዋል ተቋማቶቹ ራሱ በጣም ብዙ የጥራት ጉዳይ እናነሳለን የዋጋ ጉዳይ እናነሳለን የህክምና ባለሙያዎች ጉዳይ እናነሳለን የአገልግሎት ጉዳይ እናነሳለን የአቅርቦት ጉዳይ እናነሳለን ብዙ ጉዳዮች ይነሳሉ በዚህ ሂደት ውስጥ ይሄ ሰዎች አንቺን ተስፋ ለማስቆረጥ አንቺን ለማሸማቀቅ እንዴ ጉዳይ አድማጮችም እኮ ገብተው ይላሉ ጉንጫችሁን ታለፋላችሁ እንጂ ጉዳዩ ፈታም ይላሉ መረጃ ውሰድ መረጃ ይኑርህ መረጃው ያለው ሰው ቢያንስ ነገሩ ድርጊቱ እሱ ላይ እንዳይፈጸም ይጠነቀቃል መከላከል ይችላል ራሱን መጠበቅ ይችላልና በተጨባጭም ደግሞ ለውጥ ያመጣንባቸው ርዕሰ ጉዳዮች ፈጥረናል ብለን እናስባለን ስለዚህ እንደዚህ አይነት መረጃዎችን ወደ አድማጮቻችን ማድረስ ወደ ህብረተሰቡ ማድረስ እንግዲህ ኃላፊነቱም አለብን ስለዚህ እንደዛ ነው መንቀጥለው ሌላው ዛሬ ተጨባጭ የህክምና አስተቶች ያጋጠሙ ኬዞች ይኖራሉ እነሱን አንስተን እናወራለን እንዲሁም ደግሞ በግል የጤና ተቋማት ላይ ከፍተኛ ክፍያ የሚያስከፍሉ ሆስፒታሎችን እንግዲህ በዚህ አጋጣሚ መናገር መፈልገው እኛ ከመረጃ ሰጪዎቻችን ወይም ደግሞ ካነጋገርናቸው አካላት ያገኘናቸውን ሆስፒታሎች ስም ጠቅሰን በሆስፒታሉ የሚደረጉ የሚሰጡ አገልግሎቶችን እንዲሁ ደግሞ ግን የሚያስከፍሉት ክፍያ ደግሞ ተመጣጣኝ ያልሆነና እጅግ በጣም የተጋነነ አይነትም ክፍያ የሚጠይቁ ሆስፒታሎችን አንስተን እናወራለን። እንግዲህ በእነዚህ ሆስፒታሎች ያሉ አካላት ምላሽ መስጠት ካለባቸው እንዲሁ ነገሮችን ማጥራት ካለባቸውም ከኛ ጋር ደውለውልን እዚህ ስቱዲዮአችንም ተገኝተው ይሁን የተለያዩ አማራጮችን ተጠቅመው ለህብረተሰቡ የሚደርሱበትን መንገድ እንግዲህ እናመቻቻለን። ግን ደግሞ መጀመሪያ የተገልጋዩን ወይም ህብረተሰቡን ምንድነው የገጠመው ያለው ነገር የሚለውን እኛ እንግዲህ እንደ ፕሮግራምም ከሰራናቸው እንግዲህ ካገኘናቸው ሆስፒታሎች ሁለቱን ወይ ሶስቱን አንስተን እነዚህ ሆስፒታሎች ላይ እንደዚህ አይነት ኬዞች አጋጥመው ይሄን አይነት ሁኔታዎች ነበሩ የሚለውን ነገር አንስተን የምናወራ ነው የሚሆነው እንግዲህ በዛሬው ፕሮግራማችን። አዎ ሰሞኑን ደግሞ የዚህ ባለፈው አንስተን ነበር የጤና ጥበቃ ሚኒስቴር ምንም ባይለንም ግን ደግሞ የተለያዩ ቦታዎች ላይ ወርሽኞች የተለያየ ታይፕ ያላቸው ወርሽኞች እየገቡ ነው የሚል ጥቆማዎች ደርሰውናል። ያው ለጤና ጥበቃ ሚኒስቴር ጥቆማውን እንሰጣለን። ከዚህ ቀደም የነበረው ሲምፕተም የኮቪድ አይነት ሲምፕተም ያለው ወርሽኝ በየአካባቢው እንደውም አንዳንድ አካባቢዎች ሰሞኑን የገባ ወርሽኝ አለ ነው የሚባለው። ኮቪድ ሲመጣ ታስተውሻለሽ? ኮቪድ ሲመጣ መጀመሪያውኑ አንድ ወርና ሁለት ወር ልክ እንደዚህ አይነት ፍሉ አይነት ነገር ሆኖ ወርሽኝ ሊመጣ ነው ምናምን የሚል ነገር ነበር የነበረው። ዘነክምና ተቋምን ስትጂ ሐኪሞቹ እንደ ልምድ አዋላጅ ነው ወርሽኝ አለ ብለው የሚሉሽ እንጂ ጥናት ላይ የተመሰረተ ይሄ ነው ብሎ አይደንቲፋይ የተደረገ ነገር አልነበረምና ለማንኛውም ሰሞኑንም እንደዚህ አይነት በየህክምና ተቋማቱ ሲኬድ ቀደም ሲል የኮቪድ አይነት ሲምፕተም ያለው
ፍሉ አለ ብለው በርካቶች ጥቆማ ይሰጣሉ። ለጤና ጥበቃ ሚኒስቴር ጥቆማ እየሰጠ ነው ወይንም ደግሞ ለኢፒኤችአይ ማለት ነው ለማህበረሰብ ጤና ኢንስቲትዩት ጥቆማ እየሰጠ ነው። በዚህ ጉዳይ ላይ የሚደርሰን መረጃ ካለ መልሰን አድርሳቸዋለን። ቀደም እንዳነሳሹ ተቋማቶች ላይ የአገልግሎት አሰጣጥና ክፍያን በተመለከተ ባለፈው ታስተውሻለሽ አድማጮችም በተለይ ከጤና መድን ፈንድ ጋር በተያዘ ብዙ ተያዥውን ነገሮችን እያነሱ ነበር። ዛሬም እኛ ምን ቀጥለው የጤና ተቋማትን ስናነሳ ባለፈው ሳምንት የጤና መድን ዋስትናን አገልግሎቱን አጠቃላይ አገልግሎቱን በተመለከተ እና አድማጮችም የጠየቋቸው ጥያቄዎች ነበሩ። ዛሬም እንደዚሁ የግል የመንግስት የጤና ተቋማት አገልግሎት አሰጣጥን በተመለከተ እና የክፍያ ጉዳይን በተመለከተ እንነጋገራለን። በ0115543316 መጨረሻውን 19 አርጋችሁ ልትነግሩን ትችላላችሁ። 6804 ላይ እንደዚሁ ቴክስ ልታረጉልን ትችላላችሁ። የህክምና አስተትን በሚቀጥለው ሳምንት በደንብ አርገን ስለምናወራበት በእነዚህ ተቋማቶች ላይ በመንግስትና በግል ተቋማቶች ላይ የህክምና ስተትን በተመለከተ በደንብ እናወራለን። በተለይ ህክምና ላይ የተሰማሩ ሰዎች በዚህ ጉዳይ ላይ በደንብ ለማውራት ፈቃደኛ ናቸው። እኔም ያናገርኳቸው ሰዎች አሉ። በተጨባጭ ኬዞችን ይዘን መተን እናወራለን። ዛሬ ግን በህክምና ተቋማት ላይ ያለውን የዋጋ ጉዳይ ብነጋገርበት ጥሩ ይመስለኛል። እሺ፣ እንግዲህ በማንሳት የምንችለው ከመጀመሪያው እንደው እንደ መጀመሪያ ብዙ አይነት የህብረተሰብ ክፍል ያለበት ሀገር ነው ያለ ነው። ማለትም ከፍተኛ የኑሮ ደረጃ ያለው አለ፣ ዝቅተኛ የኑሮ ደረጃ ላይ ያለ አለ። ስለዚህ ስለ ሆስፒታሎች ስታወራ እንደዚህ አይነት ርዕሰ ጉዳዮችን አንስተ አሪፍ የሚባል ክፍያ የሚከፈለው አሪፍ የሚባል ገቢ ያለውን ሰው ስታወራው ስለ ሆስፒታሎችና በጣም በዝቅተኛ የኑሮ ደረጃ ላይ የሚገኙ ሰዎችን ስታወራቸው የተለያየ ሀሳብ ነው የምታገኘው። በእርግጥ ዝቅተኛ የኑሮ ደረጃ ላይ ያለ በቀን ሶስት ጊዜ ከመመገብ ያልዘለለ ሰው ማለትም ሶስት ጊዜ መመገብ ማለት አሁን ባለንበት ስታትስ እኮ በጣም ባለሀብት ነህ አይደል እንዴ ማሚ? ስለዚህ እንደዚህ አይነት ሁኔታዎች ላይ ያለ ሰው እንደው እግር ጥሎት የግል ህክምና ተቋማት ላይ ሄደና የሚያስተውላቸው ነገሮች ከካርድ ጀምሮ እስከ አገልግሎት አሰጣጡ የተለያዩ ነገሮችን ካርድ አውጥተህ ገብተህ ዶክተር ጋር ስትታይ ምንድን ነው የሚሰጡኝ ምላሽ? እንደዚህ አይነት ጥያቄዎችን ስጠይቃቸው እንዴት ሆኖ እኛ እዛ መገልገል እንችላለን ነው መጀመሪያ። ቀጥታ ሄደህ ስታወራው እንዴት ሆኖ ነው እኔ የግል ሐኪም ጋር ሄጄ መታከም የምችለው? ምክንያቱም አሁን ያለበትን ሁኔታ መጠየቅ እኮ የሚያስፈልገህ ጉዳይ አይደለም፣ ማየትም የሚጠይቅ ነገር አይደለም። ይሄ ቀጥታ ከምትሰማው ነገር ኢቭን ምላሽ ስጡ ብትላቸው እነዚህ አካላት ምላሽ መስጠት የማይችሉበት ደረጃ ላይ ስለደረሱ ማለት ነው። ማለትም የሚሰጡት አገልግሎት ምንድን ነው፣ እዛ ለምትሰጠው አገልግሎት ደግሞ የምታስከፍለው ክፍያ ምን አይነት ነው ብለህ ስጠይቅ ምላሽ መስጠት የሚችልበት ደረጃ ላይ አይደለም ያለው። እና እነዚህ ዝቅተኛ የኑሮ ደረጃ ላይ ያሉ ሰዎች ከካርድ ጀምሮ ኢቭን ካርድ ማውጣት ሳይችሉ ቀርተው ቀጥታ የሚመለሱበት ሁኔታ አለ። ሆስፒታሎች ላይ የመንግስት ሆስፒታሎች ላይ ሄደው ሲታከሙ የማይገኙ መሳሪያዎች የግል ሆስፒታሎች ላይ የሚገኙ መሳሪያዎችን ተጠቅመው የምርመራ ውጤት ይዘው እንዲመጡ ይታዘዛሉ። በዚህ ሁኔታ ውስጥ ሆነው በሚሄዱበት ጊዜ አገልግሎቱን ማግኘት አይችሉም። ምክንያቱም የክፍያ መጠናቸው እጅግ በጣም ከፍተኛ እንደሆነ ነው የሚነገረው። ሌላው ደግሞ ተመጣጣኝ ነው የሚልህ እንደዚህ አይነት የኑሮ ደረጃው ከፍ ያለ ወይም ደግሞ አገልግሎቶችን እንደዚህ አይነት የግል ተቋማት ላይ ሄዶ መጠቀም የሚችል ሰው ደግሞ ለእኔ ክፍያው ምንም ማለት አይደለም የሚልህም አለ። ማለት እንደዚህ አይነት ደረጃም ድረስ አይቻለሁኝና ነገሮችን አመጣጥነህ ለመሄድ ሁሉንም ለመጨፍለቅ ማለትም ኮስቱን ሁሉም ሰው አፎርድ ማድረግ አይችልም ማለት ማትችልበትም ሁኔታ አለ። ምክንያቱም የመንግስት ተቋማትን ሄደህ አይተህ ከሆነ ረጃጅም ሰልፎች ይኖራሉ። ገብተህ የምታገኛቸው አገልግሎቶች እጅግ በጣም እኔ ካነጋገርኳቸው ሰዎች 90% የሚሆኑት የመንግስት የጤና ተቋማትን የሚያመሰግኑ ናቸው። ምክንያቱም ያለው መጨናነቅ ያለው ሁኔታ የተለያዩ ነገሮች ቢይዙህም መጀመሪያ ሕክምናውን እስከምታገኝበት ሰዓት ድረስ፣ ከዛ በኋላ ግን የምታገኛቸው አገልግሎቶች ቢያንስ ትክክለኛ የሆኑ እንደውም ማይሆኑ ነገር ከሆነና እዛ ሆስፒታል ክትትል የምታደርጋቸው ያሉብህ ህመሞች ወደ ግል ጤና ተቋም የሚያስኬድህ ከሆነ ወዲያው የሚሰጡበት ሁኔታ ነው ያለው። አስክሬን ሁላ እስከ አለማንገላታትን በብዛት እንደውም እነዚህ ሆስፒታሎች ላይ ምክንያቱም ካለው የህመምተኛ ቁጥርና ከአስክሬኖች ብዛት የተነሳ
የተለያየ ጊዜ እንደዚህ አይነት መወሳሰቦች ሊፈጠሩ ይችላሉ። ግን ደግሞ ይሄንን ነገር እንደውም ከግል ተቋማት የተሻለ የመንግስት የጤና ተቋም ይሻላል የሚሉ ሰዎችን አግኝቻለሁ እኔ ባለኝ ተጨባጭ ሁኔታ። ስለዚህ ምን ልልፈልጌ ነው? የመንግስት የጤና ተቋማት ላይ ሄጄ ብጉላላ ብንገላታ ይሻለኛል። የግል ተቋም ላይ ሄደክ ገንዘብህን ከፍለህ የተለያየ አገልግሎቶችን አገኛለሁ ብለህ ሄደህ ግን ደግሞ ተጨማሪ በሽታም ሸምተህ የምትመጣበት ሁኔታ አለ የሚሉኝን ሰዎችም አግኝቻለሁ። እና ያለውን ሁኔታ በአጠቃላይ እንዴት ትገልጫለሽ ካልከኝ፣ ሰዎች ለእኔ በቂ ነው የምትለው አንተ ራስህ የሆነ መስፈርት ይኖርሃል። አሁን እነኝንም ሆስፒታሎች እንደዚህ ናቸው ለማለት እኛ እንግዲህ ፈራጅም አይደለንም፣ ግን ደግሞ በዚህ አይነት ምድብ ውስጥ ከታቸዋለሁ ለማለት ራሱ ትቸገራለህ። ምክንያቱም ግማሹ አይ እኔ ለሚሰጠኝ አገልግሎት ምንም አይነት ክፍያ ከፍዬ ማገኘው ነገር የሚያረካኝ ከሆነ ጀስት መክፈሌ ምንም ማለት አይደለም የሚልክ ሰውም ስላለ፣ ደግሞ ሄደክ ደግሞ ለሰጠኝ አገልግሎት አይደለም ክፍያው ተመጣጣኝ ሊሆን ሌላ በሽታ ሸምቼ ነው የመጣሁት የሚሉኝንም እንትኖች አነጋገር ያለውና ያለኝ ነገር እንደዚህ አይነት ሁኔታ ላይ ያለ ነውና፣ አድማጮች አሁንም ይሄ በጣም ትልቅ ርዕሰ ጉዳይ ነው። እየገቡ የተለያዩ የገጠማቸውን በግል ሆስፒታሎች ሄደው ምን ተመለከትሽ አንቺ በኦብዘርቭ ስታረጊ ሆስፒታሎች አካባቢ ሄደሽ ነበረ? የተለያዩ ሰዎችን ኢንጌጅ አድርገሽ ነበረ? ተቋማቱንም እንደዚሁ ለማየት ሞክረሽ ነበርና ምን ኦብዘርቭ አደረግሽ? እኔ በጠቅላላው አሁን በዚህ ሳምንት ልናነሳው የፈለግነው ነገር የግል ሆስፒታሎች ነው አይደለ? እና እነዚህ የግል ሆስፒታሎች ላይ ምንድን ነው የታዘብኩት የምትለው አይነት ሰልፍ አሁንም አለ። ይሄ የታካሚ መጉላላት እውነት ሪሴፕሽን ላይ ብታያቸው ብዙ ሰዎች ተኝተው ምናምን የሪሴፕሽን የምጠብቅባቸው ወንበሮች ላይ እንደዚህ ነው የሚያጋጥምክና ከፍሎ የሚታከሙ ሰዎች ቀጥታ አገልግሎት የሚያገኙ ነው የሚመስላቸው ስለከፈሉ ማለትም ሰው ከሚከፍለው አንጻርም ደግሞ የተሻለ አገልግሎት ይፈልጋል አይደለ? የተሻለ መስተንግዶን ይጠብቃል። ግን ደግሞ ረጅም ሰዓት እዛ ተኝተው የነበሩ ሰዎች እኔ አንድ ሆስፒታል ላይ ቀኑ ሙሉ ያልኩበት ጊዜ አለና ቢያንስ እንደዚህ የሚያናግርክ ወይ ደግሞ በትክክል መረጃውን ሪከርድ እንድታደርገው የማይፈልግ ሰው ይበዛልና በዛ ውስጥ ሆነ ግን ብዙ መረጃዎችን ታገኛለህ። ያወሩሃል፣ ሰዎች ያላቸውን ሀሳብ ይሰጡሃልና ቀኑን ሙሉ እዛው የሚውሉ ሰዎች አሉ። ምንም አይነት ሕክምና ዶክተሮች ሳያገኙ የዶክተር እጥረት አለ። ግን ክፍያው ይሄ ነው ብዬ የማልነግርህ ሆኖ ማለት ነው በቃ የማይባልበት ደረጃ ላይ ደርሶ ግን ደግሞ የዶክተሮች እጥረት ምን ይላል የታካሚው እዛ አካባቢ ማለት ያን ሆስፒታል መርጦ የሄደበት ምክንያት በጣም ጥሩ አገልግሎት አላቸው ሲባል ሰምቶ ይሄ በስሚ ስሚ የምትሄደው ነገር አለ አይደለ? እንደዛ ሄዶ ነው አገልግሎት አገኛለሁ ብሎ የተቀመጠው። ግን አንዴም ተነስቶ ካርድ ከማውጣት ውጪ ዶክተር ጋር ሄዶ ሳያይ ለቀጣዩ ቀን ቀጠሮ የሚሰጥበት ሁኔታ አለ። ኢመርጀንሲያቸው ከዚህ በፊት አውርተናል እንዴት ያሉ አገልግሎቶችን ሲሰጡ እንደነበር በተጨባጭ የሚገጥሞኝ አውርተነዋል። ብዙ ነገሮች አሉ እና ብዙዎቹ ደግሞ ከመስሪያ ቤታቸው ጋር የተገናኘ ማለትም ለሰራተኞችህ ደህንነት ጥበቃ ብለህ ከምትገባቸው ኢንሹራንስ የተለያዩ ነገሮች አሉ አይደለ? ከሆስፒታሉ ጋር የተገናኙ እንደዚህ በኢንሹራንስ አገልግሎቱን የሚያገኙ ታካሚዎች ናቸው ያገኘኋቸው እና ብዙዎቹ እንደ መረጃ ነው የሚሰጡ። እኔ ድርጅቴ ነው እንደዚህ የሚያደርግልኝ 85% ድርጅቴ ይሸፍናል፣ ግን ደግሞ ክፍያው አሁንም ቢሆን እኛ ራሱ የሚደርስብን 15% ክፍያ እዚህ ሆስፒታል እኛ አፎርድ ማድረግ ማንችለው ነው። ግን ቢያንስ ይሻላል ከሌሎቹ ማለት 85%ቱን ከሸፈነልኝ ትልቅ ስለሆነ ኬዜ እዚህ መጥቼ መታከሙ ስለመረጥኩት ነው የሚሉ ሰዎች አሉ። እና ከፍለክ የተሻለ አገልግሎት አገኛለሁ ብለህ ተቀምጠህ ግን ደግሞ ምንም አይነት እንደዚህ አይነት አገልግሎትን ሳታገኝ የተሻለ ወይም የተስተካከለ አገልግሎት ሳታገኝ ግን ደግሞ ታከምኩ ብለክ እንደው ቆይቶም ሰንብቶብህም አይደለም ተብለክ ቤት ውስጥ ያለውን መሳሪያ በጠቅላላ እንድታደርግ ምርመራ እንድታደርግበት ታዞሪ ግልጽ አርግ ቤት ውስጥ ያለ መሳሪያ ማለትም አንድ ሰው አለ ኢንተርቪው ያደረኩት እና እሱን ማድመጥ እንችላለን። ቀጥታ እሱ ከመሄዱ በፊት ተነግሮታል ምን አይነት ህክምና እንደሚያዝለት ኢቭን ይሄን ያህል ነው ማለት ሰው ህብረተሰቡ ያውቃል። እነዚህ ጤና ተቋማት ግን ጭራሽ የሚታወቅም አልመሰላቸውም። ኢንተርቪው ትደረጋለህ ስትገባ ምንድነው ከዚህ በፊት ምን ገጥሞ ያውቃል ምንድነው ያንተ በቃ ባክግራውንድ ሂስትሪ ይጠናል ያወራሃል ሰውየው በኢንተርቪው እንደዚህ just like በቃ ፖሊስ ጥያቄና መልስ በለው እንደዛ ተጠየቃለህ። በዛ ውስጥ የሥራ ደረጃህ ምንድነው ሥራህ ምንድነው አሃ ይሄ ሰው አቅም አለው ወይ የሚለውን ለማጣራት ማለት ነውና ካንድም ሁለት ሶስት ሰው ነው እኔ እንደዚህ አይነት መረጃ ይሰጠኝ በቃ ተጣራለህ በኢንተርቪው ከዛ አሃ ይሄ ሰው ይችላል ማለት ነው
ስለዚህ ቤት ውስጥ ያለውን ትላልቅ መሳሪያዎች ማለትም ኤምአርአይ ሊሆን ይችላል እንግዲህ ኢቭን እግርን ታመ ዲያግኖስ እንድትደረግ ልትታዘዝ ትችላለህና ይሄ ተጨባጭ ሆነ እኛ ማቅረብ የምንችላቸው ማስረጃዎች ስላሉ ይኖር እንደዚህ በኮንፊደንስ ማወራው እና እንደዚህ አይነት ነገሮችን ተጠይቀህ ከዛ በኋላ ቀጥል ትባላለህ ይታዘዝልሃል ማለት ነው መጨረሻ ላይ ግን ምን እንደሚሰጥህ መጀመሪያ ካንተ በፊት በሄዶ የታከመው ሰው እዛ ይላከክ ሰው ያቀዋል ነግሮሃል ቀጥታ ያንን አንድ በአንድ የሚያደርጉ ዶክተሮች እስከሚፈጠሩ በጊዜ ነው ያደረሰው ቀጥታ ምን እንደሚያዝልክ እንዴት እንደሆነ የተረጋገጠ ነገር ላይ ማለት ነው ይሄንን ነው የሚልክ እንደዚህ አይነት እንደዚህ አሞይ ነበር እናም ብለህ ሰው ስታማክር እዛ አካባቢ ሄደ ይሄው ነው እሱ ኬዝ ነው ታመም የመጣሁት ግን እንደዚህ ነገር ነው የሚያዝልህ ግን መጀመሪያ ይሄን ሁሉ ምርመራ አድርግ ትባላለ አንድም ይሄ አሉባልታ የመሰለ እንትኖችን ተከትለህን ብትሄድ ሁኔታዎቹ ያው ናቸው ማለት መረጃም ሰብስፈልጋ ሄደክ የምታገኛቸው ነገሮች የትኛው አሉባልታ ልክ ሆኖ ነው እኔ ያገኘሁት አሁን ይሄንን በምን 3 4 ሳምንት በሰራናቸው ነገሮች ማለት ነው የመሰሉ ነገሮችን ሄደክ ስትመረምራቸው እነዚህ ነገሮች ነው የምታገኘው እና የታዘብኩት ነገር እንግዲህ ባጭሩ ይሄንን ነው የተከበራችሁ አድማጮች እናንተስ ምን ታዘባችኋል ዞር ዞር ስንል የታዘብናቸው ነገሮች እነዚህ ናቸው በሶሻል ሚዲያችን በመለከተኛል ኢትዮጵያ ባዋሽ 90.7 ሰላም እንዴት ናችሁ ከካርድ ጀምሮ አለ አይደል የታመመ ሊያድኑ ያልታመመ ያሳምማሉ ፊታቸው ተኮሳትሮ በዛ ላይ የተኮሳተሩ የሚሰጡት በሰዓታቸው የሚገኙ አይደሉም ቅድም አንቺ እንዳልሽ በተለይ ክፍለ ሀገር ሆስፒታሎች ከአልጋ ጀምሮ አቅርቦት የላቸው መዳኒትም የሚሰሩት በሰዓት አይጠቀሙትም በአብዛኛው ውጭ ግዛ ነው የሚባለው ህክምና ጥራት የለውም በሀገራችን ይደግሞ የትምርታችን ሁኔታ ነው ይልና ትምርት ላይ ደግሞ ይመጣል ቀደም ሲል ከኛ በፊት የነበሩት ፕሮግራም አቅራቢዎች ያው ስለ ህክምና ባይናገሩም ግን ደግሞ ህክምና ላይ ያሉት ተማሪዎች በትምርት ስራቱ የመጡ ናቸውና በመንግስት የሚመደቡ የህክምና ባለሙያዎች ሙያቸው ችሎታቸው በደንብ መታየት አለበት ብዙ ሰዎች በህክምና ስተት ህይወታቸውን እያጡ አካል ጉዳት እየደረሰባቸው ነው የሚል እሙቲ በሚል የተቀመጠ በማህበራዊ ሚዲያችን ላይ የተነሳ ሐሳብ ነው ለመወያያ ሀል ደግሞ የተሰጠ አንዲት ነፍሰ ጡር ለመወለድ ደርሳ ወደ ጤና ጣቢያ ስትሄድ ገና ነሽ ይሏታል እሷም ደርሻለሁ ብላቸው አልትራሳውን ተነሽ ብለው ወደ ሆስፒታል ይልኳታል ሆስፒታሉ ደግሞ ማን የነካውን ማን ብለው ወደ ግል ሆስፒታል ሂጂ ይሏታል በዚህ ጊዜ መንገድ ላይ የንሽርቱሃ ይፈሳል ሆስፒታል ከደረሰች በኋላ ግን በሚያሳዝን ሁኔታ ህፃኑ ሞቷል ይሄ ሁሉ የተፈጠረው በደብረ ዘይት ቢሾፍቱ ነው ሴፓራ የተባለ አድማጫችን የላከልን ነው ሌላ በአስተቶችን ነው ማነብልሽ ክትትል የሚፈልግ ህክምና ሲኖር የመጀመሪያው ህክምና ባደረክበት ቀን በቀጣይ ቀጠሮ 8 ቀን በኋላ ይሉሃል በ8ኛው ቀን ስትሄድ የካርድ ክፍል ትባላለ እንዴ ካርድ እኮ አለኝ አዲስ አይደለም ስትላቸው እሱ ለ7 ቀን ነው የሚያገለግለው ይሉህና ሌላ ካርድ ሳባክኑ ገንዘብ ይቀበሉሃል ይላል ለለስል ከሳምንት በኋላ የትኛው ቦታ ያገለግልም ካርዱ እንደዛ ነው ወረቀቱ ማለት ነው እኮ በስምንት እኮ ነው የተባልሽው ያ በስምንት ነው እና ሳምንቱ እና ካርዱን በምንት አይ አይደለም አንድ ቀን ለምን አይጨምሩም እነሱ ቀኑን ገፋ ሲጀምር አንድ ቀን እኮ ይጨምሩበት ምክንያት አለ አይደል አንድ ቀን ይጨምሩበት እኮ ምክንያት አለው አይ ይነጋገሩና አንድ ቀን ይጨምሩለታ 8ኛው ቀን ላይ እንኳን ይሄንን ተውና የአእምሮ ህክምና ላይ
ማሚ በተጨባጭ አጋጠመኝ ነገር ልንገርክ። ያምሩ ህክምና ኬዞች ማለትም ማንንም እንደሚያቀው ባጭር ጊዜ የሚቋረጥ ህክምና አይደለም። አይኖ መዳኒቱ ሁሌም እየተሻሻለ ማለት ከፍተኛ ደረጃ ደርሰው የሚሄዱ ያምሩ ህሙማን ይኖራሉ። ከትልቁ መዳኒት ተነስተው መጠኑ እየተቀነሰላቸው መዳኒቶች እየተለዋወጡ የሚቀጥል ኬዝ ነው የሚኖረው። እና በዚህ ውስጥ እንኳን የሶስት ወርና የሁለት ወር መዳኒት ታዞልህ ይሄድክ ካርድህ ዛው ነው ያለው ማለት ኬዝ ይታወቃል። እስክትድን ድረስ ማለትም ተኝተህ ታክመህ በጣም ካቅም በላይ የሆኑ ክፍያዎች ተጠይቀው አስተናግደውክ ከዛ በኋላ ነው ካርድ። ግን እንዴት ነው አሁን እኔ ማለት እስክትድን ድረስ ያለውን ክትትል እንዴት ነው ሁሉ ጊዜ ካርድ ያወጣህ የምትዘልቀው? ወለት ነው ማለት ሌላ ልጨምርልሽ፣ ከ10 ከ15 አመት በላይ በሆስፒታሉ የሚገለገሉ ሰዎች አሉ። ሌላ ልጨምርልሽ፣ አንድ ክሊኒክ ውስጥ ለህክምና ተሄድና ለአንድ ታካሚና ለታካሚው አንድ ለሆነ ችግር ለዚህኛው ህክምና ስፔሻላይዝ ያደረገው እገሌ ነው እሱ የሚኖረው በዚህ ቀን በዚህ ሰዓት ነው ተብሎ ህክምና ይሰጥና በሌላ ቀን ይኖራል የተባለው ባለሙያ በሚገባበት ቀን ስትመጣ ሐኪሙ ሌላ ስለሆነ ሌላ ካርድ አውጣ ትባላለ። ይሄ በጣም እኮ አድማጫለንሽ። ሄሎ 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 አቤት። ሰላም ነው? አለን አለን። ማንም በል አለን ይመስገነው። ኦኬ ስሜ ይቅርና እሺ፣ እስቲ እንደው ትንሽ የረሳችሁ ሀሳብ በጣም ደስ የሚል ነው። እሺ እኔን ስለ ኮረኮሬ ነው፣ ሌላ ጊዜም ሰማችኋለሁ ለነገሩ። እሺ እና መንግስት ያላወቀው ፓርት ቢኖር የህክምና ክፍል ነው። ገብቷል? እርግጠኛ ነኝ ስላላወቀው ነው። አዎ በጣም በጣም ትልቅ በቃ ጦርነት ያለበት ሁለቴ ነው ብልሽ የግል ህክምና ምክንያቱን ያጋጥሞኛል። እኔ ናሴ 16 አካባቢ ናሴ 14 16 አካባቢ ነው ናሴ ይዣት የሄድኩት ማለት ነው። የሆነ አንድ ሆስፒታል ማለት ነው፣ ትልቅ ሆስፒታል ነው። መጀመሪያ ይዣት ሄጄ እኛ ጋር አልጋ የለም ኮረና ነው አሉኝ። ኮረና እንግዲህ በግባ ነው ትሄደው ደህና ነች እኮ እሺ አልኩና ደግሞ እዛ ትልቅ አልጋ ያለበት ሆስፒታል ይዣት ሄድኩ እና እዛ ይዣት ሄጄ አው ትመርመር ተባለ። ቀን ተመረመረች፣ ማታ ላይ አው ኮረና ነው አሉኝ። እና ምንድን ነው አልጋ ተያዝ አሉኝ። እና እንዴት ነው ያው ለአልጋ 70,000 ብር ታዛላ። ኦኬ 70,000 ብር በቃ ነገ ነው አልኩና ተመልሰን ወደ ቤት መጣንና በነጋታውም እያቴልኩኝ ኦልሬዲ 70,000 ብር ከፈልኩ። እንደውም ተመላሽ አለው ወይ አልኳቸው። ተመላሽ ይኖራል ስላቸው አይ ድጋ ሊጨምር ይችላል አሉኝ። ሲል የሚገርም በቃ ይሄን አንተ ሲባል 30 ቀን ነው የቆየችው እዛ ሆስፒታል ማለት ነው። አይሱ ገባች ምን አለች እና ስህተት የተፈጠረው ምንድን ነው መሰለህ፣ የሆነ መድኃኒት ግዛ አሉኝ። እሱ መድኃኒት ልገዛ በጣም ውድ ነው ውጭ ላይ የሚሸጠው ማለት ነው። ያ መድኃኒት ተፈልጎ በደላላ በምናምን በሞተር ይዞት መጣ። እንዴ ይህን መድኃኒት እዚህ አንገዛም ብለን ተጠራጥሬ ማለት ነው እና እህቴ ማለት ተጠራጥረን ይህን አንገዛም ብለን ተመልሰን እዛ ሆስፒታል ፊት ለፊት ያለ ሐኪም የት አለ እዛ ጠየቅነው፣ ከዚህ በፊት የገዙ ስላሉ ማለት ነው። ከዛ ስንጠይቀው በቃ ስመጣላቸው ችግር የለም አለና ያን እኛ የከለከልነውን የ5,000 ብር ልዩነት የነበረው መድኃኒት ቅናሽ የነበረው መድኃኒት እኛ እንደውም ጨምረን ያው ልጅ አልኩ በሞተር ይዞት መጣ እዛው እሱ ጋር እና አንተኛ አንድ ናቸው መድኃኒት አገዛዝ ማለት ስገዛ ራሱ ይታወቃሉ። በቃ ምንም ለውጥ የላቸው እና ያንን መድኃኒት ስንሰጣት ፎክ አረገች። በቃ ኦልሬዲ በጣም አደገኛ ሁኔታ ላይ ደረሰች። 30 ቀን ነገረችው። በ31ኛው ቀን አረፈች። እና ወጪ የሚያወጣ ነው ወደ 926,000 ብር ነበር። የደረሰኝ ልክልሃለሁ ለዚህ መድኃኒት። እንግዲህ ከውጭ ከገዛ ነው መድኃኒት ውጭ ነው ወደ 1.2 ሚሊዮን አውጥተናል፣ ከዛ በላይ ማለት ነው። ግን ያን ሁሉ ወጪ አውጥተን ሆስፒታሉም ተጠያቂነት ሳይኖርበት ሄደን ማናጀሩ ጋር ከሰንም ቢሆን ይህ መድኃኒት ተሰጥቷት ነው እንደዚህ የሆነችው ብለን ብንል ያው የሚሰማን አቶ እኛም ተስፋ ቆርጠን ያው ትተነዋል። ለማን አቤት እንደሚባልም ያው እስካሁን ድረስ ግን በጣም ነው የሚቆረቁረኝ። የሚገርም በጣም የሚቆረቁረኝ አሁን እናንተ ስታነሱ ራሱ እኔ ትዝ ያለኝ እና በጣም ጥሩ ሀሳብ ነው ያነሳኸው። ምን ታደርግልናለህ? ለአብርሽ ስልክ ቁጥርን አስቀምጥልኝ እንደውልሃለን ስንወጣ። እሺ እሺ፣ አመሰግናለሁ። እሺ እሺ፣ ታንክ ዩ። ጥሩ ሀሳቦች ነው የምናነሳው። እንደዚህ አይነት ኬዞች በጣም እየተበራከቱ
ከመምጣት ጋር በተያያዘ በተለይ የኮቪድ ወቅት ላይ ነው ኮሚቴ ነገር። አይ ከምን ኮቪድ ያው አሁን ካረንትሊም እኮ በጣም በርካቶች አይ ኮቪድ በጣም ገንዘብ ሬሳ ሬሳይዘሽ ለማውጣት ጭምር በጣም ከባድ ነው። የሚንቀሳቀስ በግር የሚራመድ ሰው ይዘሽ ገብተሽ ሬሳይዘው ለማውጣት ራሱ በጣም ብዙ ብር ነው የሚጠይቁትና አንዳንድ ጊዜ እስቲ ህክምና ባለሙያዎችም ደውሉ እስቲ ደውሉ። በተለይ ይሄ ሜዲካል ፖለቲክስ ከመደበኛው ፖለቲክስ በጣም በእጅጉ የረቀቀና አደገኛ ነው ይላሉ። ኢትዮጵያ በዚህ ማቀፍ ውስጥ የገባች ይመስለኛል። ጥቂት የሚባሉ ባለሀብቶች ጉዳዩ ገብቷቸዋል። ሰሞኑን ምን ተከሰተ መሰለሽ? እዚህ ሳይሆን ወልቂጤ የሚባል ከተማ አንድ ልጅ አባቷን ለማሳከም ይዛ ትገባለች እና አባቷን ለማሳከም ይዛ ገብታ እንግዲህ በእግር መሄድ ነው ልካሁን እንደነገረሽ። እንዳጋጣሚ ሆኖ ሆዳቸው ተነፍቶ ነው አባቷን ይዛ ይገባችው። ከዛ ቢባል ማስተንፈስ አልተቻለም፣ ስለዚህ ኦፕራሲዮን መደረግ አለባቸው ተባለ። ኦፕራሲዮን መደረግ አለባቸው ተባለ፣ ተደረጉ። እንደገና መተንፈስ አልቻለም ሆዳቸው፣ የጠጡት ውሃ መውጣት አልቻለም፣ ስለዚህ ሪፈር ይደረጉ ተባለ። በዚህ ሂደት ውስጥ ልጅቷ ስትነግረኝ እዛ ሆስፒታል ውስጥ ይሄን ግዢ ይሉና ሎከር አለ አይደል ማስቀመጫ፣ ይሄ ካምፓስ እያለን የነበረ ሎከር እኛ በሶ ምናምን እናስቀምጥበት፣ ልክ እሱ እዛ ውስጥ አስቀምጪ ትባላለች። ከዛ በጣም ብዙ ብር መድኃኒት ነው፣ የመንግስት ጤና ጣቢያ ነው እየነገርኩሽ ያለሁት፣ የመንግስት ሆስፒታል ውስጥ ነው። ከዛ በኋላ እሱን ሪፈር ተጻፈላት። በቃ በጣም ደስ አላት። ይዛ መጣ እዚ ያለው የግል ሐኪም ቤት። በዚያ አጋጣሚ የግል ሐኪም ቤቱን ታመሰግናለች እሷ። እዛ የግል ሐኪም ቤት ከገባች በኋላ አባትየው ትንሽ ተንፈሳሉ፣ ትንሽ ተሻላቸው። ከዛ የገዛችሁን መድኃኒት ልታሳያቸው ስትል ስታወጣው መድኃኒቱ የለም። ያ ሁሉ የገዛችሁ መድኃኒት ካርቶኑ ብቻ ነው ያለው፣ አባትየው አልወሰደም። ፋይናሊ ስትነግረኝ እነዛ እዛ የሚሰሩት ባለሙያዎች ትንንሽ ክሊኒክ አላቸው እዛ ሆስፒታል፣ የመንግስት ሆስፒታል ላይ የሚሰሩት ባለሙያዎች ሐኪሞች ዶክተሮቹ ሌላ ክሊኒክ አላቸው። ያላዘዟት የመድኃኒት አይነት የለም፣ ያላዘዟት የምርመራ አይነት የለም። የምርመራ አይነቱ ሲታዘዝ ደግሞ ገሌ ጋይጅና ነው የሚባለው። ራሱ ጋር ነው የሚልካት፣ ራሱ ክሊኒክ ነው የሚልካት። ኢማጂን መድኃኒት እንኳን መስረቅ ጀምሯል ማለት። እንደውም አንድ ሰውዬ ሲነግረኝ፣ ኢንፋክት ይሄ ሁሉም ነው እያልን አይደለም የተከበራችሁ አድማጮች፣ እኛ ሁሉም ይሄ ሁልጊዜ ጀነራላይዝ አናረግም። እኛ በጣም ለሙያቸው ሙያቸውን የሚያከብሩ ምናምን እንዳሉ ሁሉ ቁጥራቸው ግን እየበዛ ከመምጣቱ ጋር በተያዘ ዝም አንልም እኛ እንደዚህ ያለውን ነገር። እነኛንም እየሸፈኗቸው ነው፣ እየሸፈኗቸው አንዳንዶቹ እንደውም ዞር ስቲ ጁሱን ራሱ መታ አድርገው ሊመለሱ ይችላሉ። ለማንኛውም እያነሳን ያለ ነው ስለ አስማጭ አለ እያልሽ ነው። እሺ ሄሎ ሄሎ። አቤት። ሰላም ነው ማሚ? አለ ሬዲዮ አለ ከኋላ ራየሱ ነው። እሺ ቢዘጋልን ጥሩ ነው ብዬ ነው። እሺ አስተያየት ለመስጠት ነበረ። ይቻላል። እና እኔ አእምሮ ታካሚ ነኝ። እሺ። እና አማኑኤል ሆስፒታል ውስጥ ነው የምታከመው። ግን ኦሪጂናሉ መድኃኒት በጎን ነው ምድር ለሚገዙ ሰዎች እየተሸጠ በፋርማሲ እየተከፋፈለ ገብታ፣ እኛ ስንሄድ ግን ተመሳሳይ ሴራሚክ ድንጋይ አመሳስሎ መድኃኒት ተሰርቶ ስትል እሱን ውጭ አሁን እኔ 7 ቀን ሙሉ ከሽንት ቤት ሁሉ አልወጣም ብዬ ውሃ ስደፋ አእምሮ የራሴን አላውቅ ዝም ብዬ በብሎኬት ሁሉ ሰው ልጨርስ ነበር አሉኝ። 2 ጊዜ ሁሉ በአምቡላንስ ሄዳል አሉኝ ነው ምት እና ይህ ሁሉ ነገር የሚደረገው እንዴት አንድ ሰው በራሱ ዜጋ ላይ በአእምሮ ላይ እንዴት ይቀልዳል? ወይንስ ደግሞ በነፍስ ላይ እንዴት ይቀልዳል?
የብር ተብሎ እንዴት ሰው ሰው ያሾፋል እና እንዳል እዛ ሆስፒታል ውስጥ ይደብታል። አብዛኛውን ጡረታ የሚወጡ ሰዎች ናቸው ብዛት ያሉት የሚሰሩ እዛ ውስጥ ካርድ እንኳን ሰጥታችሁ መነጽር አድርገው የትኝ ስም ማን ነው ምናምን ይላሉ። ያን ማንበብ አቅታቸው ነው። ግን ስንቱ ወጣት የተማረ ስርአቱ ዝምሮ ቁጭ ብሎ እያለ እና እዛ ስንሄድ ግን እነዚህ ሰዎች ናቸው። እነዚህ ሰዎች ለሆነ ጡረታ ማወጡት ከስልሳ ከሰባ አመት በላይ ሆኗቸዋል። አይናቸው እንኳን ለማየት ተለገዷል። እንኳን እነዚህ የአእምሮ ታካሚዎች ላያክሙ አደለም ለራሳቸው እንኳን መውሴት ያስፈልጋቸዋል። እነ ሰዎች እና እንደዚህ አይነት ነገር እንዴት ይደረጋል? እኔ አሁን ከዛ በኋላ እኔ አሞኝ ጨጓራ ሁሉ አሞኝ እስካሁን ድረስ ውስጥ እግሬን ሁሉ እያቃጠለኝ ያልሆነ መድኃኒት ሰጡኝ። ያ መድኃኒት አልቋል። መድኃኒቱ አንድ አይነት ነው፣ ቮልቱ ነው የሚለያየው በሚል ያን መድኃኒት ሰጡኝ። እኔ ለእናቴ ነገር እማዬ መድኃኒቶች አላውቅም፣ ግን አንድ ጊዜ ደዋቀሩና ሴንሱ አንድ አይነት ከሆነ በዛ እቀጥላለሁ፣ ካልሆነ ግን አቆማለሁ ብዬ አንድ ጊዜ ዋጥፋት መድኃኒት ከሽንት ቤት ውስጥ አልወጣም ብዬ በልማት ተነስተኛ የብሮ ኮንዶሚኒየም ቤት ውስጥ ነው እየኖርናለን። በሽንት ቤት ውስጥ ነው ዋዝም ብዬ በቃ ስደፋ ስደፋ እናቴ በቃ ልጅ ሞተ ብላ በቃ ላይ አልሄደችበት ብሎ ከለሙ እያለች በቃ ሁለት ጊዜ ሁሉ በአምቡላንስ ሁሉ ሄዳላ። እኔ ምንም ማቀው ጉዳይ የለም፣ ግን ጸበል ወስደውኝ ጸበል እዛ 800 ብር በሳምንት ቤት ተከራይተው እዛ ነው ከጸበሉ አጠገብ እዚህ ቃስ ለማረብ እዛ የተጠመቁ በአራተኛ ቀን ነቅቼ ራሴን ያወቅኩት። በኋላ ግን በጣም በጣም አናት እኔ ቀጠሮ ነበረኝ ቀጠሮ ካርዳት በቀጠሮ ካር ሲሄድ እኔ ዶክተሩም ወይም ፋርማሲ ራሱ መድኃኒት የሰጠኝ ሰው ነው በረ የምፈልገው ነ ይህን እነዛ ሰዎች ደግሞ በየቀኑ ነው የሚቀያየሩ እነዚህ ሰዎች። ጥሩ በጣም ነው የማመሰግነው ለሀሳብህ። ፈጣሪ አምላክ ጤናህን መልሶ እንደዚሁ በጥሩ ድምፅ በጥሩ ስብእና እንደምንገናኝ ተስፋ አደርጋለሁ። በጣም ነው የማመሰግነው። ተባረክ። እሺ ማሚ፣ ሰላሙ አሚን። አንተ ብቻ እግዚአብሔር ክፉ አይንካ። አሚን። የልባችንን አውጥተን እንድንናገር የቻልነው በአንተ ይሳሁን። አሚን አሚን። ተባረክ። አንተ ሰላምን። አሚን። እሺ፣ በጣም ከባድ ነው አይደል? በጣም የሚያሳዝን ነው። ቅድም እያነሳ ነው ነበር አይደል? የአእምሮ ህሙማን እንደዚህም ሆኖ እንደዚህ አይነት ህመም ውስጥ ሆኖ ከድምፁ መረዳት እንችላለን። በጣም ኦሪጂናል መድኃኒቶች በነገራችን ላይ አንዳንዴ ለህሊና መኖርም ጥሩ ነው አይደል? በተለይ የህክምና የትምህርት በጣም የእኛን ህሊና የሚፈልጉ ስራዎች አሉ። በጣም የሰውየውን ስብዕናና ህሊና የሚፈልጉ ስራዎች አሉ። ምግብ ላይ የተሰማሩ ሰዎች፣ ፕሮዳክሽን ላይ የሰው ልጅ የሚበላ የሚቀባ ወደ ሰው ልጅ አካል የሚገባ ነገር ላይ የተሰማሩ ሰዎች ሁሌ እንላለን፣ በአንተ ላይ እንዲደረግ የማትፈልገውን ነገር ሌላ ሰው ላይ አታደርግ እንላለን። እንደነገረሽ በጄሶ የሚሰሩ መድኃኒቶች ቁጥራቸው ቀላል አይደለም። በጣም መርዛማ ከሆኑ ለምሳሌ አሁን ይሄ አምፒሲሊን ምና የሚባሉት የአምፒሲሊን ዝርያዎች አሉ አይደል? የዞል ዝርያ፣ የስሊን ዝርያ እየተባለ ሜዲካል ወርዶቹን ለሜዲካል ባለሙያዎች እንተዋለን። ግን የዛ ዝርያ ያላቸው አሉ። በጣም የሚገርምሽ ጠረፍ ላይ እቺ እንትኗን ይገዙና ይሰሯታል፣ ፎርጅድ። የሰው ልጅ ላይ ጤና የማያስከትል አሁን አንድ የሰማሁት ምንድን ነው፣ አብሽ እንትን አደለ፣ ቢጫ አደል ከለሩ። የስሊን ዝርያዎች አብዛኞቹ ቢጫ ከለር ያላቸው ናቸው። አብሽ ምናምን ያደርጉበታል፣ ራሱ ያስታውቃል። እና ምን ይሻል ሐኪሞቹ በዚህ ስለሚያውቁት ማለት ነው፣ ስለሚያውቁት በዚህ በዚህ ብራንድ በዚህ በዚህ እዚህ ሀገር የተመረተ እዚህ ሀገር የታተመ ይሉሻል፣ ኦሪጂናል የሚለውን ለማግኘት ማለት ነው። ግን ይሰራል ካርቶኑ እዚህ ዱባይ ይሰራና እዚህ ይገባል ካርቶኑ። እዚህ ቁጭ ብለው ሜድ የሚያደርጉ በጣም በርካታ
የቤት ውስጥ መድኃኒት የሚያመርቱ ሰዎች እንዳሉ እናውቃለን። ፋርማሲ ላይ ስትሄጂ ፓክ ተደርገው በስነ ስርዓት የሚገቡ መድኃኒቶች አሉ። አድማጭ አለ? እሺ። ሄሎ? አቤት። ተናስተልኝ? አብረን እንሰራለን። ሰላም ነን። እንደምን አለ? አለ እንዴት ናችሁ? ሁሉ ሰላም። አዎ እንግዲህ በዚህ ባነሳችሁ ትርሶ ጉዳይ ላይ ትንሽ የታዘብኩት ነው ለምሳሌ። ያው በአሁን እንዳላችሁት እናንተ እዚሁ ከ ህክምና ጋር በተያያዘ ፋርማሲ ወይም ያላችሁ ፋርማሲ የሌላችሁ ደግሞ ወዳጅ ያላችሁ ትስስር የፈጠሩ እኔም እንደዚህ የገጠመኝ ከዚህን ፋርማሲ ደስ መድኃኒት ግዛ ከዚህን እንትን ሆስፒታል ደህ ውጤት አምጣ ምናምን የሚባል ነገር አለ እና ይሄ ላይ በጣም ከፍተኛዎች የሚጠይቅና ህብረተሰቡን የሚበዘብት ማለት ከመሙ ጋር የተመጣጠነ አይደለም ነው አሁን እንደዚህ አይነት ነገር ደስቶኝ እንዴ በግል ከመንግስት እንትን ላይ ሌላ ቀይር እንትን ስል ያው በቀላል ወጪ ያው ተሻላቸው ለውጥ አመጡ እና በጣም ህብረተሰቡን ለመበዝበዝ ኢንፎርሙን ለብሰው እንደው ህዝብን ለመጉዳት የተነሳሉ እነዚህ ይሳከሉ። ሄሎ ወይ እየሰማው ነው? አዎ። እና ሌላ ደግሞ ትንሽ አንድ ነገር ያው በነጓይ ፓስ አንተም ቀድም እንዳልሁ መጀመሪያ ላይ ችግር ከመረሱ በፊት አሁን ተመንሳቀረው የነበረው ጉዳይ አለ ችግር ከመፈጠሩ በፊት እንወያይበት ላሳውቅ የሚለውን እንዳነሳው እዚህ ያባሉ ሌላ አጀንዳ የፈጠሩ ነገር አለ በዚህ በእንትን ጉዳይ ላይ አንድ ቀን አንስተን እንደው መወያይ ቢደረግ ይሄንን በአዲስ አበባ ከተማ ላይ የክልል ባንዲራ ምናምን እየተባለ ህብረተሰቡ መነጋገር ያሆናልና ይሄንን ቀድሚያ ነፍሴ ቢሰጠው ነገ ደግሞ አንዱ ባለስልጣን ሱፌ ለስቀለው እንዳይለማም። ጥሩ ከርሰ ጉዳያችን ጋር የሚያዝ ባይሆንም ሐሳብህን ግን አከብራለሁ ለእንደ ጥቆማ ወስዳለሁ። እሺ እሺ። የተከበራችሁ አድማጮች ከርሰ ጉዳያችን ውጪ የሆኑ ርሰ ጉዳዮች ካላችሁ በ6804 ላይ ቴክስት አድርጉልን። 68 አዎ ጥቆማ ካላችሁ 6804 ላይ እንደዚሁ ቴክስት ማድረግ ትችላላችሁ። አድማጭ አለን አብርሽ? እሺ የለንም። ቀደም ሲል ስናነሳ ከነበረው ነገር አንጻር እንግዲህ የህክምና ጉዳይ ከተነሳ በጣም ብዙዎቻችን እያንዳንዳችን ቤት መነጋገሪያ ሊሆኑ የሚችሉ ርዕሰ ጉዳዮችን ማንሳት እንችላለን። በሁሉም ላይ የተነሱ ችግሮች አሉ። ቀደም እንደነገርኩሽ ህክምናው በዚህ ደረጃ እየዘቀጠ ከጊዜ ወደ ጊዜ የህክምናው ማሽን እያደገ መጥቷል፣ ግን ህክምናው ላይ ያሉ አገልግሎቶች ደግሞ እጅግ በጣም እየዘቀጡ የመጡበትን ሂደት መመልከት ይቻላል። ይህንን ጉዳይ በነገራችን ላይ ተከብራችሁ አድማጮች መንግስት አያውቀውም እንዳትሉ፣ እያንዳንዱን ነገር መንግስት ያውቃል አብሮ ስለሚሰራ እንጂ እያንዳንዱን ማለት ነው። በሁሉም ለምሳሌ ቀደም ሲል ወንድም ያነሳው አማኔል አካባቢ ጡረተኛ ወጡ ህክምና ባለሙያዎች እዛ አካባቢ እንዳሉ ኢትዮጵያ ውስጥ የህክምና በደል ከመፈጸምባቸው ተቋማቶች መካከል አንዱ ያማኔል ሆስፒታል ነው። ስም ጠርቼ የማነሳው ማስረጃ ስላለኝ ነው። መረጃም ማስረጃም ስላለኝ ነው። በቅርቡ ይሄንን ሆስፒታል ሌላም ከዚህ ጋር ተጓዳኝ የሆኑ ሆስፒታሎች ይፋ እናደርጋለን። በራሳችን ኢንቨስቲጌት ያደረግነው ማለት ነው። እዚህ ሆስፒታል ላይ የሚፈጸሙ ድርጊቶች በተለይ ደግሞ ያምሮ ህሙማን ናቸው ተብለው በተፈረጁ የማህበረሰብ ክፍሎች ላይ የሚወሰደው ስቃይና እንግልት ቀላል የሚባል አይደለም። ቤተሰቦቻቸው በዚህ ረገድ ለመናገር በግል በኤንጂኦ አቋቁመው የግል ሆስፒታል ከፍተው ማህበረሰቡን እንዳልሽው ቅድም 20 ዓመት 30 ዓመት እድሜ ልክ ተጠቃሚ የሚሆኑ አሉ። እዛው ሆስፒታል ማለት ማንንም ሰው በተጨባጭ እና ሰርተሽ ለዛ ሆስፒታል ነው የምትከፈቅፊው። ቤተሰብ ይሰራል ለዛ ሆስፒታል ይከፈቅፋል እድሜ ልክ ማለት ነው። እና ይሄ መፍትሄ አልባ የሆኑ ችግሮች በጣም እየተበራከቱ ነው እኛ ሀገር ላይ። በዚህ አሁን ባለንበት የኑሮ ውድነት ላይ ሰብሲድ መደረግ ያለበት መታገዝ ያለበት ተቋም መታገዝ ያለበት ኤሪያ ሆኖ ግን ከፍተኛ በሚባል ደረጃ ማህበረሰቡን አቢዩዝ እያደረገ ያለ ተቋም ነው። አሁን አብዛኛው የጤና ተቋምን ብንመለከት ማለት ነው። ሶ እዚህ ላይ እኛ እንደ ሚዲያ ኢንቨስቲጌት ያደረግንባቸው ኤሪያዎች አሉ። እያንዳንዱን ኢንቨስቲጌት ያደረግንባቸውን ኤሪያዎች እንደዚሁ እየመጣን
እንነጋገርባቸዋለን። እኛ ማህበረሰቡ መረጃ እንዲኖረው ነው የምንሰራው። ቀደም ሲል ብየሻለሁ፣ ህብረተሰቡ ሶስተኛና አራተኛ አካል ጋር አይደለም መጠቆም ያለበት። እንደዚህ ያሉ ተቋሞች የተከፈቱት ላንተ ነው፣ መድኃኒቶች የሚገቡት ላንተ ነው፣ ያ ተቋም ያንተ ተቋም ነው፣ መጠየቅ መልመድ መቻል አለብን። እዛ ተቋም ላይ ለሚፈጠሩ ማንኛውም ነገሮች ሌላ ሶስተኛና አራተኛ አካል አይደለም ተጠያቂ የምናደርገው። ይሄን ስል ቀላል ነው ማለት እያልኩ አይደል፣ ለጋዜጠኛ እንኳን ከባድ ነው። አንድ መረጃ ለማግኘት ታካሚ ሆኜ ነው የሄድኩት። እንዴት እንደሚያመናጭቁ ብታይ መፈጠርሽን ነው የምታዩ። አንዳንዴ ትዕግስትሽንም ትፈታተኛለሽ በጣም። ይኮን ያቸው እየነገርኩ ነበር አይደል ባለፈው ሳምንት። ማለት አብደክ አንተ በቃ ምንድነው የታመመ ሰው ማለት ራሱን መቆጣጠር አቅቶት የሚጮህ ዘግናኝ ድምጽ የሚያወጣ አይነት ሰው እንኳን ትሪት ለማድረግ በቃ ትልልቅ መርፌ እየወጉ ያስተኙታል። በቃ ሌላ ምን ያደርጋል? በጣም የሌለ ብዙ ነገር አለ ማለት አሁን እንዴት ነው ሰዓትም አይበቃንም። ኢቭን ብዙ አድማጮች እኔ እኛ ሆልድ አርገ ነው እንትን ብለው ነው የሚሆነው እንጂ በጣም ብዙ ነገሮችን ማንሳት እንችላለን። በፍቃደኝነት እንትንን አይተው ከሆነ ጋዜጠኞችን ሰብስቦ መረጃ የሰጠ አንድ ተቋም አለ እና እሱ ሆስፒታል የሚነሱ ነገሮች ከኔ ተቋም ጋር ተያይዞ የሚነሱ አስክሬን እኔ ጋር ያቆያሉ ሆስፒታሉ ላይ እና ህመምተኞች ኢቭን ሞተው በዛ መረጃ ያለ ባለኝ መሰረት እኔ በሆስፒታሉ አንድ ታካሚ ሞቶ ሁለት ሶስት ቀን ድረስ መድኃኒት የሚያስገቡ ናቸው አለ ብለው በህይወት አለ ብለው ያለውን ድረገጹን ብንሰጥና ሰዎች ገብተው ኮሜንቱን ቢያዩት የተለያዩ አንድ ፖዚቲቭ ኮሜንት የሚሰጥ ሰው የለም። ሁሉም የደረሰው እዛ ሆስፒታል ገብቶ በዛ ላይ ደግሞ የክፍያው የዛ ሆስፒታል ክፍያ መጠን በጣም ኤግዛጀሬትድ ነው። በጣም ደግሞ በምን አይነት ድፍረት ነው ማለት አንተ አሰራርህን እያወቅከው ጋዜጠኞችን ሰብስቦ መግለጫ መስጠት ማለት ይሄ በጣም ትልቅ እንትን ነው። አለው አዩ ምን ችግር አለው? አይ እውነቱን እንነጋገር ከተባለ እኛ ሀገር ነጭ ነጩ ነው አይደለ? ጋዜጠኛው አበል ከተሰጠው እንኳን የዛን ሆስፒታል ዜና ይቅርና ምንም ነገር ይሰራል። እሱን እኮ እንትን ልልህ ፈልጌ አይደለም። ታዲያ ሚዲያ መሰብሰቡ ምን ይገርማል? ምን መሰለህ ሆስፒታሉ የራሱን አሰራር ያውቀዋል ነው። አሁን ሆስፒታሉ ጋር ነው ያለሁት ጋዜጠኛው ጋር አይደለም። የዘጋ ሰው ምንም አያውቅም አዩ፣ የዘጋ ሰው ምንም አያውቅም። የታወረ ሰው ምንም ሊያይ አይችልም። ስፔሻሊ ነዋይ ያወረው ሰው ምንም ሊያይ አይችልም። በነዋይ የተዋወሩ ሰዎች ናቸው እኮ ቅድም የነገረሽ እዛ አማኑኤል ሆስፒታል የሚታከም ሰው ሐሰተኛ መድኃኒት እኮ የሚያመርት ሰው በነዋይ ስለታወረ እኮ ነው። በነዋይ የተዋወሩ ሰዎች ምንም ሊታያቸው አይችልም። የራሱን ልጅ እንደሚበላ ግን አያውቅም። ይሄ አሁን የምትይው ሆስፒታል እኛ ስም መጥራት ስላልፈለግን ነው። አሁን የምትይው ሆስፒታል ትልልቅ የሚባል ስህተት ትልልቅ የሚባል አዎ በትክክል ተጨባጭ የሆኑ መረጃዎች ተገኝተውበታል፣ ግን አልተከሰሰም። በትክክል ይሄን ብቻ እንትኑን ብቻ ማየት ትችላለህ። ዌብሳይቱ ላይ ገብተህ የወጣውን መረጃ አይተህ የተሰጠውን ኮሜንት አይተህ ኢቨን ሆስፒታሉን እስቲ በሆነ ነገር ተጠያቂ ላድርገው ብትል 101 ታገኛለሽ። አዎ በቃ እሱን ነው የምልህ። ግን እንደዚህ አይነት ሁኔታዎች እንኳን ባሉበት ሁኔታ ማንም ዞር ብሎ ሆስፒታሉን የጠየቀውም አካል የለም። እኛ እንደውም ለማቅረብ እንሞክራለን። እኔ ማሚ በዚሁ ቃል እንግባ ማለት ግዴታ ማቅረብ አለብን። የአፋችንን ካላዘ ነገሮችን ማየት አለብክ። ማለት ገብተህ ብታየው አንድም ፖዚቲቭ ነገር የለውም። እኔ አራት ቀን እናቴን አስተኝቼ እዛ ሆስፒታል የሞተች እናቴን አይሲሩም ውስጥ አስቀምጠው መድኃኒት አስገባ እያሉኝ ግሉኮስ ላይዋ ላይ ተደርጎባት ግሉኮሱ አይንቀሳቀስም። ድንገረ ይመጣል፣ አድሮ ይመጣል። አይሲሩም አትገባም፣ እዛው ማደር አይቻልም፣ ይታወቃል። ማንም ሰው የሚያውቀው ነገር ነው። ግሉኮሱ አይንቀሳቀስም። አይ ማታ ጨርሰው አድራ ጠዋት ነው የቀየርንላት ይሉታል። እየገዛ ያስገባል ከውጭ እንደገና። ይሄ ኢመርጀንሲ የምትላቸው መድኃኒቶች እንኳን የላቸውም። ከሚያስከፍሉት ክፍያ አንጻር እነዚህን እንኳን አሟልተው የሚገኙ ሆስፒታሎች አይደሉም ያሉን። ግን ለክፍያው ማለት ለሚያስከፍሉ ክፍያ ምንም አይነት ዝርዝር ነገር ለነገሩ ይሰጡሃል እኮ ሊስት አለ እዛ ላይ ያለውን ነገር። እኔ እንደውም ፓኬጅ ይመስለኛል የተዘጋጀ ፓኬጅ እና ድስ በቃ ቲክቲክ እየተደረገ ይህንንም ተጠቅሟል ተጠቅሟል የሚል ነገር ነው መሰለኝ የሚሰጡ። የት ማታውቀውም። አንድ እዚህ ፒያሳ አካባቢ ያለ አንድ ሆስፒታል አለና ለወላድ ምንድን ነው የህፃናት እና እናቶች ምናምን ነው እና ትገቢያለሽ። መጀመሪያ የምታስዥው ብር አለ። ብር ካስያሽ በኋላ አንቺ ያልተጠቀምሽውን ነገር አብረው ፓኬጅ አድርገው ይሰጡሻል። ለምሳሌ
አንድ የወለደች እናት የወይራ ዘይት ምናምን ይባላል አይደል? ፓኬጅ ነው። አንድ የወይራ ዘይት ውጪ ላይ የሚሸጥበት ዋጋ አለ። እዛ ሆስፒታል ደግሞ የሚሸጥበት ዋጋ አለ። ምንድን ነው የሚያደርጉት? መክፈት ብቻ ነው አሁን የነሱ ስራ። ጫፏን ክፍት ያደርጓታል። ኦሬዲ ተከፍቷል። ሰው ከፋይ ነሻ? ምንም አልተጠቀሙበትም እኮ። የተጠቀሙበት ነገር የለም። አዘ ፓኬጅ ግን ቀደም እንዳልሽው ጫፏ ብቻ ተከፈተና ተጠቅመውታል እንዲባል ማለት ነው። ስትወጪ ምትከፊው ገንዘብ ያው እንግዲህ እንደኔ አይነት ዘመድ ካለሽ ጥሩ ነው። እንደኔ አይነት ብዙ ዘመድ ካለሽ ጥሩ ነው፣ ትወጪዋለሽ። አድማጫለን? ሃሎ? ሄሎ ማሚ። አቤት። ሰላም ነው? ደና ደና፣ እንደምን አለ? ደና ነኝ። ሁሉ ሰላም አለን። አይ አሁን ጤና ጣቢያ ምድር ላይ ያነሳችሁ ነበረና ጤና ጣቢያ እኮ ማለት ውልቀን በሽታ ይዞ አይኖርም ሰው። ካርድ እንኳን ሁለት ብር የምገዛው ሁለት ብር ካርዷ ማለት ነው ጤና ጣቢያ ላይ አለ። ግን ከሁለት ብር በታች መድኃኒቷ ጤና ጣቢያ ላይ የለም፣ ይልጋ ነው ያለው። ለምንድን ነው እንደዛ መሆኑ? አሁን ለኮ እኔ ባለሙ ማዘርን እጄ ከትንሽ በሽታ ላይ እጄ ግልጋ ነው ተሳከምኩኝ። ለዛ ነው ሁሌ ርስቱ እንትን ይላል። ያው መንግስት አያውቅም ሳይሆን መንግስት በደም ያውቃል። አንተም ሰው ነገር አለ። ግን እነሱ ጋር ግልጋ አዞሮ ዞር አድርጎ የሚሰጡ እንጂ መድኃኒቱን የመንግስት ጋር አይመጣም ወይ ነው። ጥሩ ሀሳብህ ገብቶኛል። በጣም አመሰግናለሁ። እሺ እሺ። አድማጭ አለ ሌላ? ሀሎ አሎ። ወለተ ማርያም እንደምን አለሽ? እንዴት ነህ ማማዬ? ሁሉ ሰላም አለ? ለአትዬ ደህና ነሽ? ደህና ደህና። እንዴት አለሽ? አሎ እግዚአብሔር የተመሰገነ ይሁን። እንግዲህ እናመሰግናለን። እንደውም ጥሩልን፣ ምንም አንልም። እንግዲህ አሜን። መቼም የልባችንን ሀሳብ የልባችንን የምናስበውን የደረሰብንን ችግር እያቀረባችሁልኝ ስለሆነ አዋሾች በጣም ነው የምናመሰግነው ማሚዬ፣ እንወዳችኋለን። አሁን ማለት ነው ሆስፒታል ስተኛ ማለት ነው እኔ እንግዲህ ብዙ ጊዜ ተኝቼ ስለማቅ ማለት ነው ራሱ አስታማሚም ቢኖርህም ባይኖርህም የሚታዘዘው ብዛቱ ማለት ነው መድኃኒት እያለ በመድኃኒት መዝብላል እንደገና ማለት ነው የጎደለውን ነገር አይደለም የሚያዝልህ ማለት ነው። ለምን አንዱ ይመጣና አንዱ የሌለውን ሐሳብ ሽሮት ይሄዳል። አንዱ ያንዱን ሐሳብ ይሽረዋል። ያ ሲሆን ግን ተጎጁ ማን ነው? ያ የተኛው አካል ነው አይደለ? ለምን ወጥ ነው እንግዲህ በአሁኑ ሰዓት መቼም ሆስፒታል የተኛ ሰው ያውቀዋል ብዙ ወጭ አለ። አንዱ አሁን ዛሬ ያንተን ሐሳብ እንትን የሰማህ እንትን ሐኪም ይመጣል አለ ትናገራለህ። ያንን ሐሳብ የሰማው ሌላ ያዝላል። ደግሞ ያኛው ደግሞ የዛኛውን ሐሳብ ደግሞ መልሶ መጥቶ እንትን ይለዋል። ያ ሲሆን ግን ተጎጁ እንትን ነው። ግን እኔ መናበብ ላይ ቢሰሩ እንደገና ደግሞ የተኛው ሰው መቼም አንተ መቼም ሲያቅትህ ነው አምተኛው ትሪት ያደርጋሉ። መቼም ትሪት የሚያደርጓሉ። ግን አንዳንድ ደግሞ አሉ መቼም ከስንዴ ላይ ነው አንክርዳድ አይጠፋም እንደሚባለው አሉ። እና እነሱ ሰዎች ደግሞ ለህሊናቸው ቢኖሩ እዛ ላይ የተኛው ሰው ችግር ላይ ሆኖ ነው ብዙ ጭንቀት አለ፣ የገንዘቡ ጭንቀት አለ፣ የህመሙ ጭንቀት አለ፣ አስታማሚውም ይጨነቃል። እና ራሳቸውን ወደ ራሳቸው ተመልሰው ለመርዳት ቢጣጣሩ ለምን የእነሱም የገቡት ቃል አለና። እኔ ሌላው ግን የምለው አንዱ የሻ አንዱ ያዘዘውን አንዱ ሽሮ ሌላ የሚያዙት ነገር በጣም ያማልና እሱ ላይ ቢስተካከል ነው የምለው። ወዳችኋለሁ። አመሰግናለሁ ማሚዬ። በጣም ነው የማመሰግነው። ታንክ ዩ። አንድ ኬዝ ልንገርሽና። እሺ። እኔ በህክምና ጋር በተያዘ በቅርቡ ሰምቼ ያስገረመኝን ያሳዘኝኝን አንድ ጉዳይ ላጫውታችሁ አለች ገኒ አድማጫችን ናት። ጓደኛዬ እህቷ ትታመምባትና ወደ ጤና ጣቢያ ይዛት ትሄዳለች። ዶክተር የህመም ምልክቶቿን ከጠየቃት በኋላ ምንም አይነት ምርመራ ሳያዝላት ታይፎይድ ሊሆን ይችላል ብሎ መድኃኒት አዘዘላት። ምርመራ ሳያደርግ በግምት መድኃኒት እንዴት ይታዘዛል ብለው ሲጠይቁት ምን ቢላቸው ጥሩ መሰለሽ? የላብራቶሪ ማሽኖቹ የሁሉንም ታማሚ የምርመራ ውጤት ታይፎይድ
ታይፈስ እያሳዩ በመሆናቸው ምክንያት የላብራቶሪ ምርመራ እንዳናደርግ ተከልክለናል ብሎ አረፈው። ስለዚህ የታማሚውን የህመም ምልክቶች በመስማት ብቻ ሊሆን ይችላል ላሉት በሽታ መድኃኒትን እያዘዙ ይገኛሉ። መጨረሻችን እሺ አድማጭ አለ። ሄሎ ሄሎ ማሚ አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አማኑ ማሚ ደና ደና የዘመኑ ማኖፍ ዘማች ብያለሁ። ሰላም ነው በተረፈ? በጣም ሰላም። እዚ አሁን እዚ ነው ቦሌ አካባቢ ነኝ። የሰውሌ ከተተራለው ያ አየሩ አይገባ። እሺ እዚ አንድ ጊዜ ወርቁ ሰፈር ነኝ ባለቤቴ ያው ሆስፒታልስ ማይጠራው ባለቤቴን ወስጄ ነበር። ከዲሲፕሊን ጋር እዛ ከሚሰሩ ሰራተኞች ዲሲፕሊን ጋር አያይዤ ነው። ይሄ ነገር 5-6 ተሆኖኛል ግን ካይምሮ አይጠፋም ብሎኝ ነው። አሁንም ያጋጥሙኛል እየሄድኩበት አንዳንድ ቦታ ማለት ነው። والله ሚስቴ ሴት ናት። እዛ ጋ ነርስ ተብዬ ቆማ የምታስተናግደን ማለት ነው። ሚት ያው ያላ ስራ ነው። እሷም ነገ ይደርሳታል ይሄ ነገር። والله መወለዴ ማሴቱኝ መው እኔ ወንድ ነኝ ሴቶችን ሁሉ መወለድ ማለት ነው አስከፍቶኝ ነው ከዛ ቤት ወጣው አላህ በሰላም ያወጣኝ ማለት ነው። ሚስቴ ምን ትላታለች መሰለ? والله ዓለም ህዝብ እንዲሰማ ነው ይሄን ነገር ማውራው። ብዙ ሚሊዮኖች አሉ እንደሚ ሚስቴ እንደሆነች ያጋጠማቸው ያላችሁ ብዙ ሚሊዮኖች አሉ እዚህ አዲስ አበባ ውስጥ ማለት ነው። ምን ብትላት ጥሩ ነው? እኔ እንደዚህ መድብቆች ነገር አላገም ከዘጋብኝ ዝጋብኝ እንጂ ማለት ነው። እኔ ኒካ አስሬ በሸሪያ ያገባው ሚስቴ ማለት ነው። ምጥ አደረባት ማሜ እዛ ጋር ማታ ሺፍት ምሰራ ተመድባ ነው እንጂ ተከብላት ነው እንጂ ማለት ነው። እቺን ሴት እንድትንከባከብ ነው የተቀመጠችዋ። ምጥ ሲበዛባት ምን ትላታለች መሰለኝ ሚስቴ ስትጮው ማለት ነው። ወላሂ ማን ነው ከፍተሽ ስጪው ያለች መጀመር አለች። አላህ ሻሂዴ ነው ማሜ አሁን እያለቀስኩ ነው በዚህ ሰዓት ማለት ነው። እንደዚህ አይነቶቹ ማለት ነው ምንድነው ላይ ብቻ የሚሰሩ ስራዎች ማለት ነው። እዚ ዳዎች በሩሎ እየተጨፈለቁ እየኖርን ማለት ነው። ተከፍላለን እኮ ከፈሉ የተባለን እኮ እንከፍላለን። ለምን የሳንም የልጅንም ህይወት ለማቆየት ማለት ነው። እንደዚህ አይነት ሰራተኞች እዛው ተቀጥሮ ማለት ነው ወይ የድርጅቱ ባለቤት አቃቸው ወይም ደግሞ ማለት ነው አውቆ ሰዎች ለመታከም የሄዱ ሰዎች ማለት ነው ስለልቦና በሽታ እንደገና አላህ ያስቀመጠባቸው ይሄ ሚጥ የሚባለው ነገር ተሸክሞ ማለት ነው። አላህ ሻሂዴ ነው። እሷ እንደዚህ ስትል የራሷ ሚጥ ነው የረሳችው ሚስቴ ማለት ነው። እንደዚህ አይነቶች ወርዶ ማለት ነው። አሁን አንተ ያንዳንዱ ቀዳዳ መግባት ጀምረሃል። ወላሂ ማሜ ያለንበት ገብተን ዱአ እናደርግልሃለን። ምቀኞች አሉ። አላህ ከመቀኞች አላህ ይጠብቅ። አሚን አሚን። ሹክራን። በሄድክበት ሁሉ ገብተህ በወጣህበት ሁሉ አላህ ይጠብቅ። አሚን አሚን። አላህ ሰላትን አታቋርጥ። አሚን። እሺ ማሜ እሺ። ይሄን ነገር ወርዶ ታች ድረስ ወርዶ ህዝቡ ይታይ። ህዝቡ ወላሂ በሩሎ በታች እየተጨፈለቀ ነው ያለ ነው ማለት። ሹክራን ሀቢቢ። 30 ቀን የሰው መኪና ከንታሮት ተቃጥሎ ሰርቼ ማለት ነው። ሄጄ 4000 ወይ 5000 ክብር ደሞዝ 5000 ነው። 5000 ክብር ስል ለሚሰልና ልጅ ለማትረፍ ከፍላለሁ። ግን እዛ ጋር የሚያጋጥመው ደግሞ ይሄ ነው። ጥሩ። ምንድን ነው የተሰራብን ያለ ነው። ሹክራን አመሰግናለሁ ሀቢቢ። እሺ አላህ ካንተ ጋር። አሚን አሚን ሀቢቢ። እሺ የባለሙያዎች ስነ ምግባር አስደንጋጭ ነው አይደል? በጣም ብዙ ልናወራበት እንችላለን ከባለሙያዎች ስነ ምግባር ጋር በተያያዘ። ምክንያቱም የህክምና ስህተት ብቻ ሳይሆን የባለሙያዎች ስነ ምግባር ብቻ ሳይሆን የተቋማቱ ክፍያ መጠንም እንደዚሁ አብሮ የሚነሳ ነው። ሌላ አንድ ኬዝ ልጨምርልሽ። እዚህ እኛ አካባቢ ያለው ሆስፒታል ነው። አልተናገርኩም ሆስፒታሉ። ሴትዮዋ ምጥ ይዟታል። እና ከባለቤቷ ጋር ነው የመጣችው። ሴትዮዋ እያማጠች ነው። ገና ናት አልደረሰችም ይሉታል። እና በረንዳ ላይ ያስቀምጧታል ማለት ነው። ኧረ እንደውም ይዛሃት ሂድ ይባላል ባል። በዚህ መሀል ሚስቴ እኮ እያማጠች ነው ይዛት ይዳልደረሰችም በሚል ክርክር ውስጥ ሚስት ልጁ ትሩ ብሎ ይወጣል። እዛው እየተከራከሩ በረንዳ ላይ ማለት ነው።
ከዛ እንደምንም ብለው አፋፍሰው አስገባት ኦሬዲ ሚስትየው ሞተች እና ባልየው ምንም አላረገም ሚስትየው መሞቷ በሌላ ሰው እንደተነገረው መኪናውን አስነስቶ ሄደ ሲመለስ መሳሪያ ነው ይዞ የመጣው ያው ብዙ እኮ ያስደርጋል እና ሆስፒታል የነበሩ ጥበቃዎች ሆስፒታል ላይ የነበሩ ሰዎች በሙሉ ጨርሰው ወጥተው እንደዛ ብሎት የነበረውን ሐኪም በሌላ ግራውንድ አድርገው አስመለጡ ሰውየው አይ ቲንክ እስካሁን ድረስ በህመም ላይ ያለ ይመስለኛል እኛ ሀገር ያሉ የህክምና ተቋማት ላይ የሚደረጉ ድርጊቶችን ስትመለከቺ ከፋርማሲዎች ጋር የግል ጤና ተቋማት ከመንግስት የጤና ተቋማት ጋር ያላቸው ሽርክና ስትመለከቺ መድኃኒት አስመጪና ሻጮችን ስትመለከቺ ይሄን ኢኩፕመንት የሚያስመጡ አካላቶችን ስትመለከቺ በጣም ብዙ ሊያሰራን በጣም ብዙ ሊያሰራን የሚችል ዘርፉ ላይ ያሉ ክፍተቶች ቀላል የሚባሉ አይደሉም እኛ አሁን ሲምፕሊ ነው መረጃ እየሰጠናችሁ ያለነው የጤና ተቋማቶች ጤና ተቋም ላይ የተሰማራችሁ ባለሀብቶች ፋርማሲ ላይ መድኃኒት በማስመጣት የተሰማራችሁ ባለሀብቶች መቼም ቤተክርስቲያን ወይን መስጊድ ላይ መንበር ላይ እንደቆመ ሰው አንሰብካችሁም ግን ገንዘባችሁ እንዲባረክ ከፈለጋችሁ እናንተ ላይ እንዲደረግ ማትፈልጉት ነገር ሰው ላይ አታድርጉ አንተ ልጅ ላይ እንዲደረግ ማትፈልገውን ሌሎች ሰዎች የኔ ልጅ ላይ አታድርግ አንተ ሚስት ላይ እንዲደረግ ማትፈልገውን የኔ ሚስት ላይ አታድርግ እንደዛ ማሰብ ስንችል ገንዘባችን ይባረካል ስብከት ነው በሉት ከፈለጋችሁ አድማጫለን ሄሎ ሄሎ ማሜ ማርቴ እንደምን አለሽ እግዚአብሔር ይመስገን ሰላም ናችሁ ሁሉ ሰላም እግዚአብሔር ይመስገን ሁሉ ሰላም ሀዩም ሰላም በልልኝ እንዴት ዋልሽ እሺ ሰላም ነው አድርሻለሁ ሰላም ናችሁ ሁሉ ሰላም እንደዋን እናገረም ብንል እኮ እየኮረኮራችሁን በቃ መፍትሄ አጥተን የተቀመጥነውን ጉዳይ እንግዲህ የልባችንን እንተንፍስ ማሜ ያለሁበትን ሁኔታ ታውቃለህ የማይሰጥ መድኃኒት ተሰጥቶኝ ነው እንዲህ ሆንኩት ሁለትም እምታምን የሚሄድኩ ሁለት ኬዝ ነው እሺ ሁለቱ ኬዝ ተነባብሮ ከሆነ ይሄ መድኃኒት መሰጠት የለበትም ከቆየ በኋላ ነው ዶክተር የነገረኝ ምንም ማድረግ አልተቻለም ይሄው ዛሬ ቁጭ ብዬ ቀርቻለሁ ማሜ የሐኪሞች ስህተት ይሄ ነው ተብሎ የሚነገር አይደለም በዛ ቁጭት ነው ልጄ ያኔ ኤሌመንተሪ ተማሪ ነበረች ሰባት እኛ እንትን ሃይ ስኩል ናት አዎ ተማሪ ነበረች ከልጅነቷም ጀምሮ እኔ ዶክተር ነው መሆነው የሚል ህልም ነበራት ዶክተር ነኝ እሆናለሁ የሚል ህልም ያመጣችሁ ከየት መሰለ ፊት ቅዳሜ የአንዳንድ የሀገር ብሔረሰቦችን አወላለድና አኗኗር የሚያሳይ እንትን አለ ዘጋቢ ፊልም ድሮ ያንን ስታይ የአንድ ብሔረሰብ እንዲወልዱ ሲሉ ጫካ አመድ ተነስሶላቸው ዳስ ተሰርቶ የሚይዙት ገመድ ይንጠለጠልና ምጧ ሲደርስ ያ ማህበረሰብ ወደዛ ዳስ ወደዛ ጎጆ ያወጣታል ያኔ ቃይታ ብቻዋን ወልዳ አትባን ወደ ቤቷ የምትገባው ኤሌመንተሪ ሆና ያንን እያየች አድጋ እኔ ዶክተር ነው መሆነው ትላለች ባትሆኝ እሆናለሁ እሆናለሁ ስለነበረ መቼም ሰው ያንደበቱን ፍሬ አይደለም የሚበላው እግዚአብሔር ይመስገን እግዚአብሔርም ያንደበቷን ፍሬ ሰጣት እና ያው አሁን በዛው ስራ ላይ ነው የምትገኘው እና እኛ ባትመደቢስ እዛ ክፍለ ሀገር እዛ ነው እንትን ትላለች ያንን ቦታ ጠቅሳ ቦታ ቤንሻ ሁሉና ጎናምን መንግስት እዛ ነው እንዲመድበኝ ማደርገው ትላለች ባይመድብ ሰው እያልቅሽ እዛ ነው የምመደበው ትላለች እኔ በአጋጣሚ ሆኖ ግን ያው አዲስ አበባ ከተማ እየሰራች ነው ያለችው ያው ፍሬሽ ናት ታውቃለህ ሁለተኛ አመቷ ነው እና አሁን ለእኔ ላይ በደረሰው እንትን የተነሳም ሳይሆን ሰብአዊነት በተሞላበት ልጄን የአፕሪሼት ለማድረግ ሳይሆን ተባይ ያለችም ኢንተርኔት ይገቡት አቃለህ
ሚስቶቻቸው ሊወልዱ ብለው ደም ሲያስፈልጋቸው ጥለው ይሄዳሉ። ይሄ የገጠሰው በዛን ሰዓት ደም ሁሉ እስከ መስጨት የምትደርስ ናት። አራት አምስት የሰጣ መጨረሻ ላይ ቀይ መስቀል እንደውም አንቺ ትወድቅ ያለሽ ብሎ የከለከላት ናት። አሁንም በተመደበችበት ሆስፒታል ማሜ እየደወለች ይሄ ዲያግኖስቲክ ምናምን አለ አይደለ በየከተማ ውስጥ ያሉት ለድሆች እየደወለች እንደዚህ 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 ፔሽንት ልልክ ነው ብላ ትደውላለች። ከመታወቋ ብዛት እከልሽ ይሏታል። አይ በቃ አሁን እስኮታሽ ሞላ እስከምትባልበት ደረጃ ደርሳለች። የራሴን ለማመስገን አይደለም እምልህ፣ ይህ ሁሉ የሆነው ምን መሰለህ እኔ ከደረሰብኝ ጉዳት አንጻርና በተፈጥሮ እግዚአብሔር ከሰጣት ማለት ጉዳይ ነው እምለው። መድኃኒት መግዣ ያጡትን እንኳን መድኃኒት የሚሞላላቸው ሲያጡት ሂዱ እሷ ጋር ነው የምትባለው። እዛ ሆስፒታል ወደ እሷ ነው የሚጠቁሙት። የፈለገ ይቀራል እንጂ ያችን መድኃኒት ገዝታ ለዛ ፔሸንት ትሰጣለች። እንዲህ አይነት የራሴ ስለሆነች አይደለም፣ እንዲህ አይነቶችን ባሉበት አገር ነው እኔ የማይሰጥ መድኃኒት ስፔሻሊስት የተባለ ሰው ነው ዛሬ ቁጭ እንድቀር የተደረገው ቢባል ቢሰራ ፊዚዮትራፒ ቢባል ምን ቢባል ምን ቢባል ያው እንትኔም ዳሜጅ አድርጎታል ነርቬ። በዚህ ሁኔታ ላይ ቀርቻለሁ። ይሄ አሁን ትልቅ ኢሹ ነው ያነሳችሁት። ለህሊናቸው ያደሩ እንዳሉ ሁሉ እንዲሁ ፊት የነበረውን ስርዓት ታውቃለህ ማሜ፣ በእንትናቸው ብቻ የተመረቁ አሉ ማለት እየፍራለሁ። ምን ለማለት ፈልጌ ነው? እሷ ካምፕ አስተማሪ ባለችበት ሰዓት ኢንተርን እያሉ ይሄ ለውጥ ሳይመጣ ነው ማለት ነው። ይህ ዲፓርትመንት ያለው እኮ እንትን እንደዚህ ነው። እንዴት አንተ ሳትገባ ቀረህ? ልጁ አብሯት የተመደበ ሳይገባ ይቀራል እዛ የተመደቡበት ዋርድ። እሱ መጥፎ ነው። እንኳን ጠንክረው ለሰሩት እንኳን እንትናቸው ላይ ያበላሻል። እንዴት አንተ አትገባም ትለዋለች። እኔ ከላይ መሆኔን አያውቅም እንዴ ያላት ነው። ስለዚህ እኔ እከሌ ነኝ በመባል የማይገባቸው የተሰጣቸው ጋዋኑን ለብሰው የተመረቁ ናቸው ዛሬ ለህብረተሰቡ የራስ መታት እየሆኑ ያሉት ማለት እና ይሄንን ጉዳይ እስከ ስር ድረስ ሄዳችሁ ጤና ጥበቃ ሚኒስትር አሁን ጥሩ እንትን እያመጣ ነው። ያው ሲኦሲም አለ የብቃት ማረጋገጫ አለ የብቃት ማረጋገጫ ሲኦሲ አለ። እንደገና ደግሞ በየአመቱም ይፈትናቸዋል ሲፒዲ ስላለ። አዎ ምክንያቱም የ30 ክሬዲት አወር ኮርስ መውሰድ አለባቸው በአመት ውስጥ አንድ ዶክተር። የጥናትና የምርምር እንትን አለ አይደለ ኮርስ የወሰደበት አጫጭር ኮርሶች አሉ አይደለ የወሰደበት እንደዚያደር ይህንን እያመጣ ነው። ግን አሁንም ቢሆን የጀመራችሁትን ነገር እንደ በቀደሙ የሙስሊም አባቶች በሁለት ሰለፊያና እንትን ተብሎ የተከፈሉትን አምጥተህ ወደ አደባባይ ወደ መፍትሄ እንዲመጡ ልዩነታቸውን እንዲያስተን እንዲሉ አንድ እንዲያደርጉ። ምክንያቱም የእነሱ ሰላም መሆን የክርስቲያኑም የሌላውም ሰላም መሆን ነው፣ የሀገር ሰላም መሆን ብለህ እንደሰራኸው ይሄንንም በጤና ጥበቃ ዙሪያ ያለውን ግድፈትና የስነ ምግባር ችግር ባለሙያዎችንም ቢሆን ጋብዘህ ከጤና ጥበቃ ሚኒስቴርም ቢሆን ሰዎችን ጋብዘህ በዚህ ጉዳይ ላይ ባለፈው ሳምንት እንደሰራኸው አባቶች እንድትሰራ አደራ እላለሁ። እሺ ማርቲ። እሺ እና ብዙ ችግር አለ፣ ብዙ ችግር አለ። ቴንክ ዩ ተባረኪ። በጣም ነው አመሰግን። አሜን አሜን። እሺ የተከበራችሁ አድማጮቻችን አዋሽ 90.7ን እያደመጣችሁ ነው። ይመለከተኛል ኢትዮጵያ ጥራት መጠን እና ደግሞ ዋጋን እያነሳን እየተነጋገርን ነው። የማርቲ ልጅ ትባረክ ብለናል። እንዳንቺ አይነት ያብዛልን። ቅድም አንቺ እንዳልሽው እነዚህን እንዳና እየሸፈኑ እነዛኞቹ አሉ። እንደዚህ ያሉ በጣም ትንታግ ለዚህ የተሰጡ ሰዎች እንዳሉ ሁሉ ባለፈው አንስተናል አይደል? 600 ኩንታል ብሎ ይጻፈውን ዶክተር ሶስት አነሳ ራሱ ምን ያሰብኩ ነበር መሰለህ ማሜ።
ልጇ ማለት አሁን የግል ሆስፒታል ምን ይሁን መንግስት ያው ቁጥረኛ ናት አሁን ላይ አይደለ ያው ፍሬሽ እንደሆነች ነግራናለች እና እነዚህን አላሰራም ነው የሚሏቸው የግል ላይ በተለይ ቀጥታ አንተ ገብተህ ካርድ አውጥተህ ዶክተር ጋር ገብተህ አውርተህው ዶክተሩ እንግዲህ መጀመሪያ ግምት አለው አይደል ያንተን ምልክቶች ሰምቶ ይሄ ሊሆን ይችላል ብሎ ነው አንድ ምርመራም ያዘለ ቀጥታ ምርመራ አዞለ ዶክተሩ ያለው ነገር መጥቶ ተገልግለህ ቆጣ እንዴት ብሎ ሆስፒታሉ ሰርቫይቭ ያረጋል? አይሆንማ። ግዴታ አንተ ቤት ውስጥ ያለውን 4 5 አይነት ምርመራ ማድረግ አለበት። ሆስፒታሉ ለሰራተኞች ለመክፈል ያለበትን የተለያዩ ነገሮች ለማሟላት አንተ ላይ የሚጠቀምብህ ነው ይያልኩ ያለሁት። አንድ ጓደኛ አለ አንቺ እንዳልሽ። ይሄንን መንገድ ተከትለ ሄደክ ከታከምክ ሆስፒታሉ ሰርቫይቭ ማድረግ አይችልም። ዩኒሳት ላይ በቃ ይጣፋል ይፈርሳል ወይ ሆነ ነገር ይሆናል። ሆስፒታሉ ተቋሙ ይጣፋል። እነሱ በሚሉት ሐሳቤ ነው በሚሉት ሐሳቤ እና የሚያረጉህ ምንን ነው አሁን ገባ? ቀጥታ ያቺን ምርመራ አርጎ አይልከህም። እሺ ይሁን። እኔ እኮ ለነዚህ ለምትላቸው ምርመራዎች ምንም አይነት ክፍያ ያስከፍሉ። ቀጥታ መንገዱን ተከትለው ይሄዱና በሽታሽ ይሄ ነው ብሎ የፈለገውን ክፍያ ያስከፍሉክ። ኖርማል ነው ጥሩ። በዛ ውስጥ ግን እነሱ በሚያደርጉት የፕሮሰስ ማብዛታቸው ያንን ህክምና አርግስት ባል ለዚህ ስሰጥ ለዚህ ደም ስሰጥ ለዚህ ሽንት ስሰጥ አንተ የመጣህበት ኬዝ ከፍተኛ ሊሆን ይችላል። በዛ መሃል ለአንድ ቤተሰብ ትልቅ ጠባሳ እየጣሉ ብዙ ሰዎችን ያሳጡክ ለሀገር ትልቅ ባለውለታ የሆኑ ሰዎችን በመሃል እያጣን በዛው ውስጥ በሚፈጠሩ ስተቶች ይሄ ውስብስብ የሆነ ሂደቱን ነው። እዛው ውስጥ ባሉ ሁኔታዎች ውስጥ ብዙ ነገሮችን ያሳጡ ነው። ቀጥታ መንገዱን ተከትለው ይስሩ ያድርጉ። ኢቨን ክፍያው ራሱ በቃ አንድ አንድ ሰው ለኔ እኮ ህይወቴ ከተረፈኩ ክፍያ ምንድነው ይልሃልኩ። ከየትም አምጥኩት ከፍላል። ይፈኛውም ትንሽ የሚባል የኑሮ ሁኔታ ላይ ያለ ሰው ሆስፒታል ላይ አንድ እግር ጥሎት ከገባ ከየትም ተፍጨርጭሮ ታክሞ መውጣት ነው የሚያስበው። አትያዝ ለማን አትያዝ ነው በቃ። ስለዚህ ቢያንስ እንደዚህ አይነት ነገሮች ቢኖሩ እንደው የተሻለ ይሆናል። ግን እስቲ አድማጭ አለ መስለኛል። እሺ ሄሎ ሄሎ አቤት ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። ሰላም ናችሁ? ደና ደና ማንም በል ያው ፕሮግራማችሁ እየተከታተልኩ ነው። እሺ አሪፍ ነው። ግን ለዚህ አጋጣሚ የሚገጠመኝ ነገር ለማውራት ነው። እሺ የኔ አባት አሉ እና የሆስፒታሉን ስም መጥቀስ አልፈልግም። አሁን ላይ ልክ ነው መጥቀስም አይቻልም። አዎ እና እሱ ከነበረ ጉዳያቸው እና እሱ ከነ የልብ ኬዝ ነው ከሰባት በፊት ነው የገጠማቸው እና ክትትል እናደርግ ነበረ እና ክትትል እያደረጉ አማኑኤልም ታካሚ ናቸው ይህን ነገር አስረድተናል ለዶክተሮቹ እዛ ሐኪም ቤት የሚሰሩት የአማኑኤልን ኬዝ እዛ አማኑኤልን የሚከታተሉት ረዘም ያለ ጊዜ ነው አማኑኤል የሚከታተሉት ማለት ነው እና ያንን መድኃኒት እንዳልነሱ እናንተ የስሩክና የልብ ኬዝም ምን አስረግጠን ተናገናል እና በአጋጣሚ ሁለተኛ ስሩክ አጋጥማችሁ ሲገቡ ያው ዶክተሮች ይለዋወጣሉ። አንድ ዶክተር አይገኝም። አንድ ሲመጣ ሌላ ነው ሌላ ነው እና አንድ ሳምንት ሆስፒታል አስተኛቸውና ከአማኑኤሉ ጋር ተመሳሳይ የሆነ መድኃኒት አዘዙላቸው እና ስንጠይቅ ጭማሪ መድኃኒት ነው ምንድን ነው ምናምን ብለን ፋርማሲ ስንጠይቅ አይ ከስትሮኩ ጋር የድብርት ምናምን እንዳይከሰትባት የሚሆን ነው የሚል ሰጡን። እሺ ብለን እኛ መስጠት ጀመርን። አንቆም ይለያያል ግን ከአማኑኤሉ ጋር ተመሳሳይ ነው። የአማኑኤሉን ራሱ እንሰጣለን መድኃኒት ማለት ነው እና አጋጣሚ ልባቸው ላይ ችግር ፈጠረ። ሌላ የግል ሆስፒታል ስንል ከዚህ ተመሳሳይ መድኃኒት እየሰጣችሁ ነው የሚል ነገር ነው የነገሩ። እና ልባቸው ላይ የደም የሚረጫው አካል መጀመሪያ ጠባለች ነበር የተባለው፣ አሁን ላይ በዚህ ተመሳሳይ መድኃኒት በመስጠት ምክንያት የልብ ድካም ተፈጠረባቸው። እና እንደዚህ አይነት ዶክተሮች ቢስተካከሉ ይሄን ነገር እየተያዩ እንትን ቢሰሩ ጥሩ ነው ለማስተካከል ነው። በጣም እናመሰግናለን። ሹክራን ሀቢቢ። እሺ እናመሰግናለን። እሺ የተከበራችሁ አድማጮች እንደዚህ ያሉ ኬዞችን አንስታችሁ እንድታወሩ ነው ምን ፈልገው
የሐኪሞቹ አለመናበብ፣ የሐኪሞቹ የእውቀት ችግር ምናም ብቻ አይደለም። በዚህ ውስጥ አንድ የሕክምና ባለሙያ ጓደኛ ነበረችኝና ይሄ ዲዩቲ ይባላል አይደለም ማታም ይገቡት እሱ ተራ ሳይኖር አስይቀር ሌላ አነስተኛም ይባል ወይ መካከለኛም ይባል ክሊኒክ ላይ ተቀጣጥራ ተሰራለች በግል እና መጀመሪያ አንድ ሰው ሲመጣ ሲምፕተም ነው አይደል የሚወሰደው እንዴት ያረጋል ምንድነው ያለብህ ተብሎ ይጠየቃል በጣም ራሱን ስቶ ካልመጣ በስተቀር ማለት ነው ሰው በዛ ሂደት ውስጥ ምርመራ ሲደረግ እንግዲህ ሷ የሕክምና ባለሙያ ናት ሕክምናው የሚያስፈልገው ነገር አድጋ ስትመልስ ልክ አንቺ ቀድም እንዳነሳሽው ማለት ነው በቀጥታ ቼኑን ጠብቆ ሲሄድ ይሄኮ ላብራቶሪ ያስፈልገዋል ሽንት ሰገራ ምርመራ ያስፈልገዋል ይሄ ያስፈልገዋል እየተባለች አያስፈልገውም በቃ ሲምፕተሙን ነግሮኛል በዛ መሰረት የሚያስፈልገውን ነገር ጽፌለታለሁ በሚል ትከራከራለች አንድ ቀን ምንም ያልሆነ ሰውዬ ይሄን መርፊ ውጊው ተባልኳለች ለምን ድነው መወጋው አያንቺ ትዛዛ ተከብሪም ተባለች ከዛ ተባረረች ያው እንደዚህ በጣም ትልቅ ተጽዕኖ ውስጥ ይገባሉ የበላይ አካላት ሁለተኛ ቦታ ተቀጠረች ዘሰም ሽት ነው አለች በቃ በነገራችን ላይ አሁን ላይ ሰንደል ሰክታ ነው ያለችው የምሬን ነው መንገርሽ የጤናው ተቋም ላይ ያሉ በጣም እኔ የጤና ባለሙያዎች ይደውላሉ ብዬ ነበር እስካሁን ድረስ ተጠብቀይ ነበርው ኦር ደሞ ጤናው ሴክተር አቢዩዝ መደረጉን የሚነግሩን ሰዎች ይደውላሉ ብዬ ነበር እዛ ኤሪያ ላይ የሚሰሩ ሰዎች ካሉ ማለት ነው በጣም አቢዩዝ ከመደረጉ ስልክ አለ እሺ ሃሎ ሃሎ ማሜ አቤት እንደምን አለ አለን አለን ሁሉ ሰላም ሁሉ ሰላም ዛሬ ደግሞ መንሳረ ሳንስተክ ደህና ተነካከልናል ያው ካልተናገርን ለውጥ አይመጣም አዎ ለውጥ አይመጣም መነጋገር አለብን ግድ ነው ነጭ ነጭ አንብላ አዎ እኔ ምን እንደ አንድ በዚሁ በሕክምና ዙሪያ እንደተደረገ ነገር ልንገርህና እሺ ደብረ ዘይት አካባቢ ስሙን አልጠቅስልህም የሆነ ሐኪም ቤት ገባንና ለሊት ልጄ ታመመች ልጄ ታማ ለሊት በቃ ልትሞትብን በቃ በነፍስ ሆና ይዘናት ሄድ ነው በቃ እያለቀስን ይዘናት ሄድ ነው ከዛ ግልኮስ ይሰጣት ተባለና አረ ሳንቱና ግልኮስ አረ ሌላ ነው ችግሩ አባካችሁ እኛ ግልኮስ ተጠብቀን ተሰጠና ካሁን በፊት በግልኮስ ሌላ እንትን ወስደን እንትን ብለናል አይሆንም ላ እባክሽ ሌላ ነገር መስጠት ካለ ምናምን ስንላ አይደለም ምናምን አለች እና እጁ ያላመጣች እና የደም ሴባ ጠፋ እጅት ግልኮስ ልጨክላት ብላ ማለት ነው ገና ሁለት ዓመት ልጅ ነች ታዛዝናለች የመጨረሻ አልኩ በጣም ያለቀስን ነበር የዛኔ እና የደም ሴባ ጠፍቶ ቅልጥም ስንበላ መቅኒ በማንኪያ ነገር የሆነ ወይ በእንጨት ነገር ለምናወጣው እንትን አለ አይደል? ልክ እንደዛ መርፌውን አስገብታ ትቦጠቦጣታለች እጇን አንተ። ከዛ በቃ በጣም ተሰማኝና እንዲህ አንቺ ሴት አይደለሽ እናት አይደለሽ እንዲህ እንዴት ልጅ ታደርጊያለሽ? እንዲህና ነው የምናደርግ ከዘምች ዛቱ ጋ ምናምን አለች። በቃ እኔ በጣም እንትን ተናደርኩና ጆሮዬ ልክ እንደዚህ ቀማና ይዣ ተወጣ ልጅ አይደለች እንዲህ አልኩና አፈፈርክ ፈርን ካፈርን ካትወጣም አሉ ይደግሙ ከእጅ እንደገና ፈርን ሌላ ቦታ ደግሞ በዛ በለሊት ማለት ነው እና አንዳንድ ሕክምና ባለሙያዎች ስንት ምል ጥሩ በጣም ብዙ የሚሰሩም እያሉ ደግሞ እንደዚህ አይነትም ስነ ምግባር የጎደላቸውም አሉ እና በጣም ፍቅር ስነ ያነሳው ቀጥሉበት በርታ ነው ምለው በጣም ነው የማመሰግነው ተባረክ እሺ ማሜ ቻው ሰላም ሁሉ እሺ በነገራችን ላይ ሕክምና ተቋም ሄደሽ ታውቂያለሽ አንቺ? እንዴ በደንብ ስለልቅ የሚባሉ ተቋማት ድረስ በቤተሰብም እንዲሁ በራሴም አረ ልትታከሚ ነው ያልኩሽ እኔ? አዎ እሺ እና እኛ ምን እናወራው ተጨባጭ ነው ብዬ ነው
ምን አጋጥሞሽ ያቃል? የራሴን ግዜ ማላስተውስበት አይነት ህመም ነው የነበረኝ። ስለዚህ በቤተሰብ ያሉትን ባስተውስህ የአእምሮ ህክምና ተቋማት ድረስ ሄደናል። የነዚህ ትልልቅ ስትሮክ ቀደም ሲያነሳ ያሰብኩት ነበርና ወደ እዚ ቦሌ ሩዋንዳ አካባቢ ያለ ሆስፒታል ሄደን ነበርና በሰዓቱ እንትን ይለ አምቡላንስ ይለ እና ዲያግኖስ መሰራት ነበርባት እሷ እና ከዛ ከዲያግኖስቲክ ሴንተሩ ነው አምቡላንስ የተላከለን። በአምቡላንስ ይዘናት እዛ ደረስን። እዛ ስትደርስ ምንድነው የሆነው? አስገብቷት እሷ ራሷን አጣቅም ሪዲስታለች ራሷን እንደዛ ለመደረግ ነው እዛ የደረሰችው። መታየት አለባት እንደዚህ ውስጥ የደም መፍሰስ አለ ምናምን ተብሎ እንደዛ ነው ሄድነው። አምቡላንሱ እሷን አድርሶ እዛ አሰርተን እናም ልክ ስንወጣ አምቡላንሱ ምን ቢሆን ጥሩ ነው የሆስፒታሉን ይሄ የሚወጡ ካርቶን ይሄ እንትኖች አሉ አይደል ጽዳጅ እንትን ያለባቸው ንቀዎች አምቡላንሱ ጭኖ የለም። እሷ ራሷን ስታ በዛ ሰዓት ምን አይነት መተራመስ ውስጥ እንደምትሆን እንዴት ወዴት መሄድ እንዳለብህ ሁላ የተረዱት አልመሰለኝም። አይ ጭኑ እንደዚህ እንደዚህ ቆጣ አምቡላንሱ ምናምን ከፍለህበታል እሱ ነገር ያዝልኝ አምቡላንሱ አድርሶ ለመመለስ ነው ሙሉ ክፍያውን የምትከፍለው እዛ የምትከፍለው ክፍያ አለ። ስለዚህ ስትመለስ በራስ መልስ ነው አይትሙት ነው ገናናት ነው አንዳንዴ ጭራሽ የማይሆን ነገር እሺ ይሁን ተጮህ አበድን ምናምን አምቡላንሱ ተመልሶ መጣ ወሰዳት ድጋሚ። እዛ ሆስፒታል ሳምንት ቆይታ በዛው አይነት እንትን ውስጥ ማለት ነው ጠያቂ አታቅም ምንም ተስተውሎ ነገር የላትም ምንም ተመልስል ነገር የለም እኛነን ሙሉ ምግባት ተወስድም ሆዷ እንዳልከው ቀደም እንደውም ይሄ ውስጥ በቃ ምንም የሚገባ ነገር የሚወጣም ነገር የለም ግን እሷ ከጭንቅላቷ ጋር ነው ተብሏል በቃ ውስጧ ግን ብዙ ነገሮች አሉና እዛ ህክምና ሴንተር ላይ ምንም ነገር ሳታገኝ በሳምንት ውስጥ ያሳስከው ገንዘብ አልቆ ጭማሪ ተጠይቀ በዛው ህመም ውስጥ በቃ እንደዛው አይነት ነገሮችን ያደረገች አይ ሄ ተጠቅማለች የሚለው ፓኬጅ ቀድም ያነሳ ነው ያወራ ነው እንደዛ ተደርጎ ዝርዝሩ ይመጣልሃል። አንተ የጤና ባለሙያ አይደለህም ምንም ተጣቀው ነገር የለም ሁሌ ያው ግሉኮስ ሲቀየር ምናምን እንደዚህ የምትጣቀው በአይነህ ልትለይ የምትችለው ነገር ነው የምትጣቀው። የአይሲሩም ሁላ አስከፍለውናል እኔ በተጨባጭ ነው የምነግርህ ግን አልገባችም ነበረች እዛ አለንኛ ጋር አስገቡ ተብሎ እንደዚህ አይነት ነገር ከዛ መልሶ አይ ይሄ ዶክተር ስለሌለን የሷ ኬዝ ይሄ ስለሆነ ይዛቸዋት ወጡ። ሳምንት ቆይተክ እንደዛው እየጮህች እንደዛው እያበደች እና እንደዚህ አይነት ሁኔታዎች አሉ። ቀደም እንዳልኩ ያምሮ ህክምናው ጋር ብትሄድ ተጨባጭ የሆነ ነገር ምንድነው በየጊዜው ስትሄድ የካርድ ገንዘብ ታወጣለ። ይሄ በአጭር ጊዜ የሚቋረጥ የህክምና ኬዝ አይደለም ማለት 10 አመትም 15 አመትም እንዳልኩ የዶክተር መቀያየሮች አሉ ኬዝክ ድጋሚ እንዳዲስ ይታያል። በዛው ውስጥ ያምሮ ህመም ማለት በጣም ከባድ ነው የጭንቅላት መዳኝቶች ነው የምትወስደው በዛው ሰውዬው በጣም ብዙ ነገር ውስጥ ይገባል። ሶዲየም ቫልፖሬት የሚባል አእምሮ ታካሚዎች የሚታዘዝ መድኃኒት አለ። አሁን የተለያዩ ጤና ባለሙያዎች በደንብ አድርገው የሚያውቁት መድኃኒት ለረጅም ጊዜ ያንኑ መድኃኒት ያለ ምንም ኮንስታንት ሊበቃ በ500 ሚሊ ግራም ከመውሰዱ የተነሳ ጉበት ታማሚ ሆኖ ያለ ሰው አቃለሁ ምንም ሳይቀየር ማለት ነው። ሲኬድ አዲስ ዶክተር ነው የሚሆነው እንደ አዲስ ኬዙን ያየዋል አይ ይሄ መድኃኒት መቀየር የለበትም ምን አይነት ባህሪ ነው ያለው። አሁን የህክምና ኬዞችን ብዙ ጊዜ አይተከውን የአእምሮ ህክምና ኬዝ ሰውዬው የሚነግረን ተመርኩዘ ነው ቤተሰብ ምን ይላል ሶዮ ምን ይላል እንደዚህ አይነት ነገሮች ነው ይሄ በቃለ ምልልስ ውስጥ ነው። አዎ ሳይካትሪዎችን ብዙ ጊዜ ሄደ ብታይ እንደዚህ ንግግር በንግግር ነው እንጂ ሶዮ ጭንቅላትን እንት ብሎ በጣም የተረቀቀ የመርመራ ሂደት የለው። አዎ እና በዚህ ውስጥ ሆኖ መድኃኒቶች በረጅም ጊዜ ከመወሰዳቸው የተነሳ ሰዎቹ ለሌላ ሁላ ህመም እስከሚያጋልጥ ድረስ ተጓዳኝ ህመም እምታደርጉ ደግሞ ዛሬ በሰፊ ያነሳነው ነገር የህክምና የዋጋ ክፍያው ነገር ነው። ተመጣጣኝ አይደለም አማኔል እንደምትለው ቀድም ብዙ ችግሮች የሚነሱበት ሆስፒታል ነው። ስለዚህ ያለህ አማራጭ ምንድነው? የተሻለ ብለክ ላምሮ ህክምና የግል ተቋማት ላይ ነው የምትሄደው። ስትሄድ ደግሞ ያለው ነገር ይሄ ነው 10 አመት 20 አመት የካርድ እየከፈልክ ተመጣጣኝ ያልሆነ ክፍያ ያው በየጊዜው የሚጨምር ፍላክቹዌት የሚያደርግ ክፍያ እየከፈልክ እንግዲህ ማጀን እንዴት አይነት አንድ ያምሮ የግል ህክምና ሄጄ 200 ካርድ ሰውየውን ይጠብቀዋል። ኒው ታርጌት አለው የተዘጋጀ አይደል? ያንን ካልሞላ 200 ካርድ አንድ ሳይካትሪስት እንግዲህ ምንም እንኳን ባንማር በዘርፉም በበሩም ራሱ ባናልፍ አንድ ሳይካትሪስት ምን ያህል ደቂቃ ወይንም ምን ያህል ሰዓት ነው አንድን ሰው አውርቶ የዛን ሰው የሳይካትሪ ህክምና በባህሪው ሰውየውን ማናገር ሰውየውን ማዋራት የቴራፒ ስራዎችን ነው መሰለኝ።
እንጂ ይሄ የመርመራ ስራዎች አይደለም መሰለኝ። 200 ካርድ ቁጭ ብሎ ቤቱ ሙሉ ሞልቶ ይጣበቃል። እና ስንተኛ ተራ ላይ ነው ያለሁት ብዬ ጠየቀው። 100 ምናምን ሰው ከኔ በፊት አለ። almost ያንን በሁለት ሰዓታት ውስጥ ጨርሷል። ከዛ ጠየቅኩኝ ግራ ገብቶኝ ማለት ነው። የሳይካትሪ ህክምናው እንደዚህ ነው ወይ ብዬ እዛ ሌላኛው ክፍል ላይ የነበረ ሰው ስጠይቅ ይሄኛው የቤቱ ባለቤት 200 ሰው አለው ተቀጣሪው ግን 10 ካርድ ነው ያለው። እኔም ሰራው እነዚህን ሰዎች ነው ብሎ ማለት ቀድም ባልሹ አንዴ ስትጂ ተደጋጋሚ ዛኮሽ ሁሌ በመትጂበት ግዜ 200 ብር አሁን ያለበትን አላቀመኝ 600 ብር አለ በየጊዜው ያውን በሳምንት ውስጥ 2-3 ይል ተቀጣርት ይችላል ልንገር እኔ ተጨባጭ ማለት ነው አሁን ያለ አድማጭ አለን ይያለኝ ነው። ሃሎ ሃሎ አቤት ማሜ እንደምን አደረክ? ደና ደና ሁሉ ሰላም አልহামዱሊላህ አንተንም ባልደረባህንም ሰላም ላልሁኝ እሺ እሺ ያነሳችሁ ትርስ ጉዳይ አንድ አስተያየት ለመስጠት ነበር ይቻላል። እኔ ለዚህም ግዜ ያጥንት እንትን የጉልበት ችግር አለብኝ እና በዛ ችግር ምክንያት ብዙ ግዜ ወደ ሆስፒታሎች እመላለሳለሁ። እና በአገራችን ያሉ የህክምና ባለሙያዎች እኔ ብቻ እንደው በዚህ በስልክ እንኳን መናገርም ባይቻል በጣም ከፍተኛ እንትን ነው ችግር እየፈጠሩብን ያለው። እኔ ጉልበቴ እንትን የለውም ምቅባት የለውም ተብዬ ነው እንትን ያንትን ያለው። የመቅኒ ችግር ማለት ነው? መቅኒ አይደለም ሶስቱ አጥንቶች የሚገናኙበት ቦታ ላይ ከውጭ ነው ምልህ መቅኒ የሚባለው አጥንት ውስጥ ነው። ይሄኛው ግን ውጭ ነው። ሶስቱ አጥንቶች የሚገናኙበት እንትን ላይ ቅባት የለም እና እርስ በርሳቸው ይገጫሉ። እና አሁን እሱን እንትን በማድረግ በየሆስፒታሉ እኔ አሁን ልቆጥርልህም አልችልም በየርኩባቸው ሆስፒታሎች የመንግስትም የግልም እጅ እና በዛ ቦታ ላይ የሚደረጉ እንትኖች ምንድነው አንተን በአጠቃላይ እንዲታምም የነው የመጣሁት ብለህ ተጠይቀህ አንተን አናግርሁም በአጠቃላይ እዛ ላይ እንትን ታደርጋለህ ሆነው እንደዚህ አድርግና ይሄንን እንትን ክሬ ተነስተህና ይሄንን እንትን አድርግናና ይሄንን እንትን ብለና ብሎ ከማለት ውጪ እዛ አድርገህ ኤክስሬ ተነስተህ ከመጣው በኋላ ፕሮሲጀር ይልና የሆነ መድኃኒት እንትን ማነው እንትን ክፍያ እንድከፍል ይደረጋለሁ። ዶክተሩ ራሱ ነው መርፌውን የሚወጋህ ጉልበት ላይ እና ያ ጉልበት ላይ የሚወጋው መርፌ ላንድ ያመርፈ ለምትወጋበት 500 ብር ነው የምትከፍለው። እኔ ቢያንስ ከ30 ምናምን በላይ መርፌዎች በሁለቱም ጉልበቴ ላይ በእያንዳንዳቸው ላይ ተወግቻለሁኝ። እና ላነሳ የፈለኩት ምንድነው የሚሰጡትን መድኃኒት እንኳን በማህበረሰባቸው ላይ የሚያስከትለውን እንትን ያወቁ ዝም ብለው ነው የሚወጉ። ባንድ ወቅት ላይ መድኃኒቱ ጠፋና ከዚህ ወደ ውጭ ላኩኝ ቤተሰብ ጋር ያን መድኃኒት ግዙልኝ ብዬ ባሰልክ ሄዶ ፋርማሲስት ሲጠይቅ ሳውዲ ውስጥ ነው በአጋጣሚና ፋርማሲስት ሄዶ ማዘዣውን ይዞ ሄዶ ሲጠይቅ ሰውየው ስራ ቁሞ ቤት ቁጭ ብሏል ነው ይሉታል። አይ አይደለም እየተንቀሳቀሰ ነው የተወሰነም ቢሆን ስራ ይሰራል ብለው እንትን ያለ ይሄኮ ኦሬዲ ቤት ለዋለ ሰው ነው የሚሰጠው አጥንትን እንደዚህ ይጎዳል እንደዚህ እንትን ይላል ብሎ ፋርማሲስቱ እንትን ያደርጋል። እዚህ ግን እኛን ይወጉናል ያን መድኃኒት እየተንተን ያደረጉ እና ይሄን ያለው እንትን ጉዳት ያደረፉብን ያለው ብዙዎች ምን በአገር እንደው ናልባት ወጣችሁ ብትመለከቱ ኢትዮጵያ እንትን አዲስ አበባ ከተማ ውስጥ በተለይ የጉልበቴንና ወገቤን የማይልሰው ያለ አይመስለኝም። በየርክበት ሆስፒታል እንደዛ አይነት እንትን ነው የምታየው። ለብዙ ደግሞ የሚሰጡት መድኃኒት እንደዛ አይነት እንትን ነው። ጥሩ ሐሳብን አከብራለሁ በጣም አመሰግናለሁ። እሺ ማሜ እኔም አመሰግናለሁ እና አድማጮችህ ነው አርባጭህ ነው ብዙ ግዴ በሁሉም እንትን መድረክ ላይ። እሺ እሺ ሽክራን እሺ። በነገራችን ላይ የተከበራችሁ አድማጮች ለጤና ተቋማት ዋጋ የማይወጣው ማን ይመስልሻል? አለሽ መረጃ? እንስማው ባለሀብቱ ነው ምንድነው ምን መስማት ያስፈልጋል?
ያው አንተ ትናገራለህ ብዬ ጤና ተበቃ ማሚ ምን ጤና ተበቃ አይ አይ አውጣላችሁ ጤና ተበቃ ምንድነው ብለህ ስቲ ኬሚካሉ ይልሻል ኬሚስትሪው ይልሻል ባለሙያው ይልሻል ፕሮፌሰሩ ምናምን ነገር ይልሻል ግን ማሚ በሚገርም ሁኔታ ማለት ነው በከፍልም ግድ የለኝም የሚል ሰው እንዳለ ቀደም ያነሳን ነበር እንትና ሰፈርማ አለ ችግር የለውም እኮ እሱ ቆይ ላነሳለ ይፈልኩት ምንድነው ሆስፒታል አለ ለአንድ ፍሎር VIP እና VVIP ተብሎ የተለዩ ዶክተሮች ያሉበት ሆስፒታልም አለ እዛ ሆስፒታል ላይ VIP ከፋዩ ቀድሚያ ነው የሚሰጠው ምንም ሲጀመር እሱን ቁጭ ብሎ የሚጠብቅ ዶክተር ነው ያለው VIP ከፋዮችን ሊያስተናግድ የተቀመጠ ዶክተር አለ ማለት ከሀገር ውጪ ሄሊኮፕተር ይግል ሄሊኮፕተር ተልኮላቸው ወጥተው ታክመው የሚመጡ ሰዎችም እንዳሉ ለማንሳት ስለፈለኩ ነው ለነሱ ለሚያገኙት አገልግሎት አንዳንድ ሰዎች እና አገልግሎቱን አሁን የአገልግሎት አስተጣጣቸውን ያስተካክሉና ስለ ኮስቱ ቀጥለን እናወራለን ለሌ ፈለኩት ነገር ምንድነው በዛውም ያጠራ ነው እንሄዳለን የምንከፍለው ነገር ለተሰጠኛ አገልግሎት ነው ለዚህ ነው ለዚህ ነው የሚለውን ማህበረሰብ ማምጣት ይችላሉ ለማሰብ ይቻላል ቀድም ያልሽ ቀድም አሁን ለምሳሌ ይሄ የኑሮስታታችን ላይ የሚፈጠረው ነገር ችግር የለውም እሱ አንድ ሰው ለኔ የሚመጥነኝ ይሄ ነው ብሎ አዎ ከፍሎ መጣ በሚታከም ለምሳሌ ጤና ጣቢያ በ5 ብር መውለድም ትችያለሽ በ50 ብርም መውለድ ትችያለሽ አዎ ምንም ችግር የለውም እኮ የስታተስ ጉዳይ ነው ትልቁ ችግር እኛ ሜንታል ላይ ተፈጠረው ምንድነው እኛ አእምሮ ላይ ተፈጠረው ምንድነው የመንግስት የጤና ተቋማት አገልግሎታቸው በጣም ፑር ስለሆነ ይሉሻል ማሽን ስለሌላቸው ሐኪሞቹ ደካማ ስለሆኑ እዚው ያሉ ሐኪሞች ናቸውኮ በነገራችን ላይ ጳውሎስ የሚሰሩ ሐኪሞች ወይንም ደግሞ ጥቁር አንበሳ የሚሰሩ ሐኪሞች ናቸው ሌላ የግል ተቋማት ላይ የሄዱ ኮፐርታ የሚሰሩት ራሳቸው ነው ኮቀጥሮ የሚቀጥሩሽኮ አሁን ሚኒሊክ የአይን ስፔሻሊስቶች ምናምን አሉ አይደለ ከዛ በኋላ ሌላ የአይን ደግሞ ህክምና ተቋማት ላይ ፓርታ የሚሰሩት እኮ እነሱ ናቸው ያማኔል ሐኪሞች ናቸው ሌላ ቦታ ሄደው ከፍተው የሚሰሩት ሌላ ያምሮ ያስተምራሉ ከዛ ይሰራሉ ሲቪውን ስለሚፈልጉት ገብቶሻል አይደል ጌሙ እንደዛ ነው ይሄ መንግስት ላይ ሰርቪሱ ጥሩ ለመንግስት የሚመጣ ጥናት ተጠንቶ ማሽን የህክምና ባለሙያ ምናምን ሲመጣ አይፈልጉም ባለፈው እኮ ነግሬሻለሁ አረ ሰሞኑን እንደዚህ አይነት ነገር ይወራል እንዴት ነው ጥናት አታጠኑም እንዴ ብዬ አንድ ዶክተር ጠየቅኩት ማም ምን ነው በስራችን ላይ እንዴ በስራችን ላይ እንዴት ጥናት እናጠናለን ይምጣ እንጂ ሰው ለሱ አንቺ ታመሽ መርፌ መውጋት አንቺ ታመሽ መዳኒት ማዘዝ ነው የሱ ስራ እንጂ በሽታውን ከምንጩ ማድረቅ አይደል አግኝተሽኛል ሐሳቤ እንግዲህ የውባትንኝ አለ አይደል የውባ የሚፈራበት ቦታ ታቀልሽ ኩሬ ይኖርና ያው ያ የታቆረው ሀ ምንጩ ከደረቀ ወባ ይቺ ወባ ትንኛዋ ትጠፋለች እሱ ግን ካልደረቀ ወባ እንት ትንኛዋ ትራባለች ማለት እንደዛ ማለት ነው አሁን የክምናው ተቋም አብዛኛው ጋር ስትሄጂ የክምና ወይንም የበሽታው ምንጮችን ለማድረቅ ሳይሆን ኢቭን በዛ ደረጃ ምርምር እንኳን አይደረግም ከጊዜ ወደ ጊዜ ዘመናዊ ማሽን ነው ያስገባን የመጣ ነው ዘመናዊ ህንጻዎች ነው እየገነባን የመጣ ነው ምን ይሉሻል ከዛ ውጪ ሄደን እንታከም የነበረውን በሽታ በአገር ውስጥ ማከም ጀምረናል ስፔሻሊስቶች ተበራክተዋል ምናም ተባያለሽ ማለት ውሸት ውሸት የጤና ተቋማት ላይ የጤና ጥበቃ ሚኒስቴር ብቻ አይደለም በዚህ ጉዳይ ላይ በነገራችን ላይ የፖሊስ ኃይልም ገብቶ ምርመራ ማድረግ አለበት ነው የሚለው እንዴ በደንብ በጣም ከፍተኛ ወንጀል ከሚፈጸምባቸው ቦታዎች መካከል አንዱ ነው። አዎ አሁን ቀደም ያለው ሆስፒታል ለጋዜጠኞች መግለጫ ሰጠ ያለው ሆስፒታል ላይ እንግዲህ ገብተ ብታየው ማለት በሰዓቱ በኮቪድ ጊዜ መግለጫ የሰጡ ሆስፒታሎች ይታወቃሉ። ሆስፒታላችን እንደዚህ አይነት አገልግሎቶችን ጀምሯል። የኮቪድ ምርመራ ማድረግ የምትፈልጉ ሙሉ ምርመራ ለማድረግ ለመከታተል የሚሉ ሆስፒታሎች ነበሩ። ስለዚህ እነዛን ሆስፒታሎች ገብተን መመርመር እንችላለን እነማን እንደሆኑ። ግን ደግሞ ከዛው ጋር ተያይዞ በአገልግሎት አሰጣጥ ላይ የገንዘብ ለጊዜው ገንዘብ ካልያስክ አገልግሎት አታገኝም ወይም ደግሞ የስክሪን ክፍያ ካልተፈጸመ አንለቅም የሚል ሆስፒታላችን ላይ የሚነዛ ወሬ አለ። ስለዚህ ይሄ ደግሞ ስተት ነው ብሎ አወጣ ሆስፒታሉ። ኮሜንቱን አንድ ሁለት ላንብብለ በጣም ስለገረመኝ ነው። ይህ ሆስፒታል እኮ በኮቪድ ጊዜማ ሎተሪን ይወጣለት ብሎ ነው የጀመረው። አንደኛው የመጀመሪያው የህክምና ባለሙያ መሆን ሰብአዊነትን መላበስ ይመስለኛል።
ሁሉንም ዜጎች በእኩልነት ያላድሉ ማገልገል ለአገልግሎቱም ደግሞ ተመጣጣኝ የሆነ ክፍያ ፍጹም ኢትዮጵያዊ የሆነ ጨዋነት ማስከፈሉ ይጠቅማል እንጂ ኪሳራ የለው። በወቅቱ ዘገባውን ተከታትየዋለሁ። ሆኖም ምላሻቹ ሲበዛ በመዘግየቱ የተባለውና የተዘገበው ወደ ኡነትነት የቀረበ መሰለኝ ይላል። ይሆነ ሆኖ ለወደፊቱ የዚህ መሰሉ ችግር እንዳይደገም አስፈላጊውን ጥንቃቄ ማድረጉ ክፋት የለውም ብሎ ቀና ምላሽ ሰጥቷል። አንዱ ደግሞ አረኡኡ ብሎ ነው የጀመረው። ውሸት ውሸትም ልካለው ሲጀመር ዋጋቹ የሚቀመስ አይደለም። በዛ ላይ ላልጋስ ይዙ የምትሉት ብሩ ራሱ ብቻውን እያወራን እስክንሄድ የሚያደርግ ነው። የሚገርመው ሰው ታሞ ገብቶ ሞቶ የሚወጣ ሰው ነው የሚበዛው። እናንተ ጋ ለሬሳ ሳይቀር የምታስከፍሉ ድንቅ ፍጥሮች ናችሁ። እዚህ ሰራችሁት እያንዳንዱ ነገር ሰማይ ቤት ይቀመጥላችኋል ይላል። አንድ ታዋቂ ሰውም ደግሞ ይሄ ሆስፒታል ብቻ አይደለም በሚዲያ ስለተጋለጠ ነው እንጂ መንግስት ፍተሻ ቢያደርግ ብዙ ሆስፒታሎችም በዚህ ወንጀል ላይ ይገኛሉ። ለምሳሌ የሆስፒታል ስም ጠቅሶ ከሁለት ወር በፊት ዳንጎቴ ሲሜንት ወሳኝ ባለሙያ የነበረውና ለሀገር ብዙ ሊሰራ የሚችል እሸቱ ወልቀባ የተባለ ያክስቲን ልጅ በዚህ መልኩ አሳጥተውናል። ከሁሉ የሚያሳዝነኝ አሳዩኝ ተብለው ሲወጠሩ 8 ሰዓት ላይ ብሩ አልቋል 100 ሺህ ብር ጨምሩ ብለው ማታ 3 ሰዓት ላይ ደግሞ አርፏል ኮቪድ ነው ብለን ነበር ግን ውጤቱ ነፃ ነው ብለው አስክሬኑን ፊቱን በፋሻ ጠቅልለው በንጋታው ጠዋት ብሩን አጣጥተው ሲያበቁ እንዳይጠየቁ ቤተሰቡን ካልፈረማችሁ አንሰጥም ብለው አዋክበው በመጨረሻ ትኩስ የማይመስል አስክሬን አስረክበውናል። ብቻ የነሱ ነገር ዘግናኝ ነው ፈጣሪ ፍረዳቸው ይላል። በጣም ብዙ ኮሜንቶች ናቸው ያሉት። ጥሩ እንዳልሽው የጤና ተቋማት ላይ ያው እኛም ሐሳቡን እኔ እዚህ ሀገር ላይ የሚዲያዎች ሚና ሙዚቃ መጋበዝ አይደለም። የሚዲያዎች ሚና ስለ ቀይ ፓንትና ስለ ጥቁር ፓንት ማውራት አይደለም። ስለ ታኬታ ቁጥር ማውራት አይደለም። የሚዲያዎች ሚና ስለሆነ የሰርግ ፕሮግራም ማውራት አይደለም። ስለሆኑ ግለሰቦች ማውራት አይደለም። የሚዲያዎች ሚና ሀገር ማዳን ለኔ እስከሚገባኝ ድረስ። በጋዜጠኝነት ሙያ ስትማሪ ትልቅ አገራዊ ኃላፊነት ጭምር አብረሽ ነው የምትሸከሚ። እንደምታዩ የሀገራችን ሚዲያ እንደዚህ ያሉ ችግሮችን ፈቶ ባለሀብቶች ፈርጥመው ጡንቻ አውጥተው መንገድ እስኪያዘጉ ድረስ የሚደርሱት እኔና አንቺ ዝም በማለታችን ነው። ሚዲያዎች ዝም በማለታቸው ነው። ጋዜጠኛው ይሄዳል፣ አበል ይሰጠዋል፣ ይዘግባል። ትላንትና ሲሰድብ ሲያንቋሽሽ የነበረውን ተቋም ገንዘብ ስለተሰጠው ብቻ አፉን ይዘጋል። አዎ በጣም አስጠያፊ ነገር ነው። ከዛ ሚዲያው የሚቃኝበት መንገድ ጭምር ይቀየራል። አንዳንዴ ሼር ሊገዛ ይችላል ከሚዲያው ተቋም ጋር። ምን ችግር አለው? ገንዘብ ያለው ሰው ምንም ያረጋል እኮ። ቅድም ብየሻለሁ፣ በንዋይ የታወረ ሰው በምድር ላይ እንደሱ አይነት ጥበብ የጎደለው ሰው የለም። በንዋይ የታወሩ ሰዎች ምንም ነገር ማድረግ እንደሚችሉ ይባላል አይደል? በእኛ ሀገር ብር ካለ በሰማይም መንገድ አለ። እንትን ጨረቃን ካልነካው ምናምን ልትይ ትችያለሽ። ሰው የሚዲያዎች ሚና እባካችሁ፣ በዚህ አጋጣሚ መንግስት የምርመራ ጋዜጠኝነትን እያበረታታ ነው። የምርመራ ጋዜጠኞች ሚዲያዎች እንዲህ ያሉ ስራዎችን እንዲሰራ መንግስት ያበረታታል። ግለሰቦች፣ አፋችሁን የሚያዘጓችሁ ጋዜጠኞች እባካችሁ ለህሊናችሁ ኑሩ። በዛ ውስጥ ደግሞ እንደዚህ ካሉ ባለሀብቶች ጋር የምትሰሩ የህክምና ባለሙያዎችም እንደዚህ ያለ ሌብነት የሚፈጸምበት ወገንህ የሚሸጥበት አንዳንድ ሰው በከረጢት ገንዘብ ለምኖ የሰው አይን አይቶ ቀን ሙሉ ስታለቅስ የነበረች እናት ልጇን ለማሳከም ገንዘብ ይዛ ስትሄድ የምትቀበል ባለሀብት፣ ባለጸጋ አላልኩ፣ መንገድ ላይ በጣም ብዙ የሚለምኑ ሰዎች አይተናል አይደል? ልጄ እንደዚህ ሆኖብኝ የሚሉ እናቶች፣ ከእሷ ገንዘብ የሚሰበስብ ማለት እኮ ነው። እነዚህ ሰዎች ለህሊናቸው መኖር ሲጀምሩ ብዙ ነገሮች ይጋለጣሉ። ትንንሽ የምትያቸው ገና ከተመረቁ 2ና 3 ዓመት የሆናቸው ወላሂ ነው የምልሽ የሚያስቡት
ስለሚሰሩት ቢዝነስ ነው ስለሚሰጡ ሰባይ አገልግሎት አይደለም ብዙ ጓደኞች አሉ ህክምና ላይ ያሉ በጣም ብዙ ጓደኞች አሉ እየተማሩ ያሉ አሉ ተምረው የጨረሱ ስራ ላይ ያሉ አሉ አንዳንዶቹ ከስራው ራሳቸውን ያገለሉ ደሞ አሉ ውስጡ ያለው ፖለቲክስ በጣም ዘግናኝ ስለሆነባቸው ትተው ይወጡ ትቶ መውጣትም አማራጭ አይደለም እኔ በመታገል ነው ማምነው እኔና አንቺ በመናነሰው ሐሳብ ልክ ማለት ነው ምህዳሩን ያጠቡብሻል አንድ የህክምና ተቋም ይመራ ሰው ላፕቶፑ ላይ ለ30 የሚሆኑ የህክምና ባለሙያዎች ስኮላርሺፕ መጥቶላቸዋል ስኮላርሺፑን አፍኖታል እሱ አፍኖ አስቀምጦታል ልጆቹ በሄዱ ለሀገርም ይሁን ለዓለም ግን ይጣቀማሉ አይደል ቢማሩ ስኮላርሺፑን አግኝተው ቢማሩ የዚህ አይነት ይሄ የተንኮል የተሞላበት ምቀኝነት የተሞላበት ዘርፍ ነው ዘርፉ ራሱ በሙያ ላይ ገናኙ ይችላሉ ይሄ ለምሳሌ የመጀመሪያ 7 አመት ስትማሪ የመጀመሪያ ዲግሪ ነው የሚኖርሽ ከዛ ማስተርስ እኮ ነው የምትሰሪው ሁለተኛ ዲግሪሽ የምትሰሪው ከዛ ዶክተር ለመባል የሚያስችል ደግሞ የትምህርት ደረጃ አለ የምትማሪው ማለት ነው አሁን እኛ በልምድ ነው ዶክተር ይያልን መንጠራቸው አግኝተኛ ለሰበን በዚህ ደት ውስጥ የሚማሩ ተማሪዎች አሉ እነሱ ጋር አሁን ፋርማሲስቱና ሜዲሲን የተማረው አይገናኙም አይግባቡም ቀደም እንዳለው ፋርማሲው ሲሄድ ይሄኮ መዳኒት ለእንደዚህ እንደዚህ ያደርጋል ይሄኮ ጉልበትን እንደዚህ ያደርግባል ይሄኮ አይታዘዝም ቤት ውስጥ ለተቀመጠ ሰው ነው የሚታዘዘው ይለዋል ፋርማሲው ዶክተሩ ደግሞ ጽፎ የሰጠው ያን መዳኒት በፍጹም አንግባባም ማለት በቃ በፍጹም ውስጥ ላይ ያሉ ስፔሻላይዝ ያደረጉ ሐኪሞችና ስፔሻላይዝ ያላደረጉ ሐኪሞች አይግባቡም ሶ ዘርፉ ላይ በጣም ብዙ ክፍተቶች አሉ እንግዲህ በቀጣይ እንደዚህ ያሉ ሚዲያዎች እንደዚህ ያሉ ሮላቸውን እየተወጡ በመጡ ቁጥር ዘርፉ ላይ ያሉ ክፍተቶችን እያየ መንግስት ያስተካከለም ይመጣ ይመስለኛል የጤና ጥበቃ ሚኒስተርም ተጨባጭ መረጃ ይጠይቃል በተደጋጋሚ ግን አያቀውም ማለት አይደለም ውስጥ ላይ ያሉ አብሮም ይሰሩ ባለስልጣኖች ስላሉ ሼር ነው የሚከፍቱት እንዴ የትምህርት ተቋማት ላይ እናነሳለን የግል ትምህርት ተቋማት ላይ አይደል የግል ትምህርት ተቋማት ላይ እናነሳለን ብዙ የግል ትምህርት ተቋማቶች አሉ ሱፐርቫይዝ ሲደረጉ የጤና ተቋም አንድ ጤና ተቋም ሆስፒታል ለመባል ወይንም መካከለኛ ክሊኒክ ለመባል የሚያሟላ ሪኳርመንት አለ ያንን ለመፈተሽ የሚወጡ ሱፐርቪዥን የሚሰሩ አካላቶች አሉ እነዛ በሚወጡበት ጊዜ የሚገኙ ነገሮችን ብትመለከቺ ቀላል የሚባል አይደለም ሌብነቱ ቀላል የሚባል አይደለም ሶ ዘርፉ በደንብ በሚዲያ ከተሰራኛ በጀመርነው ልክ ጫፍ እስኪደርስ ድረስ ከተሰራ ቅድም ማርቲን ዳነሳቹ እንደሱ አይነት ቆንጆ ተመክሮ ያላቸው ነው ወደፊት ይያመጣን ሌባይ ሆኑትን ደግሞ ያጋለጥን ከመጣን ከጤና ተቋም አንጻር ከጤና ተቋማት እስከ ጤና ባለሙያዎች ጭምር ስራዎችን እንደምንሰራ በዚያው አቃዳሚ ቃል ለመግባት አዎ እኛ እንግዲህ እንቀጥላለን እንደዚህ ያደረግን የተለያዩ ርዕሰ ጉዳዮችን ያነሳን እናወራለን ዛሬ ካለን ሰዓት አንጻር ኢንተርቪው ያደረግናቸውን ሰዎች ድምጽ ማስኪድ አልቻለም ሳምንት በስልክ አዎ ብዙ ሰዎች ገብተው ሐሳብ አስተያየቶቻቸውን ሰጥተውናል እንግዲህ ነገሮች እስኪ ተካከሉ ድረስ እኛ እንደ ሚዲያ ማንሳት ያለብን ነገር ያነሳን እንግዲህ አሁን ምን ዳየ ነው የተለያዩ ሚዲያዎች ናቸው እናገራቸው እነዚህን ተቋማት በውስጡ ምን አለ ምን ያገነናቸው አሉ ምን አይነት አሰራር አለ የሚለውን ሳይፈትሹ ህብረተሰቡ ተጠቃሚው ምን አይነት አገልግሎት ያገኘ ነው እነት ነው ወይ የሚለው ነገር ሳትል ሚዲያ ላይ አውጥቶ መለጠፍ ማለት በጣም ከባድ ነገር ነው ግን እነዚህ ነገሮች እንግዲህ ለማጥራት እንግዲህ አሁንም ቢሆን ማውራት መናገር መሄዳችንን እንቀጥላለን ሳምንት ይሄንኑ ከዚሁ ከጤና ተቋማት ሳንወጣ እንደዚሁ አይ ቲንክ ርዕሰ ጉዳያቸውን ስለ ፋርማሲ መድኃኒቶች እንዲሁ የመድኃኒት ጥረት በከፍተኛ ሁኔታ ተስተውሏል ባለፈውም ያነሳ ነው ነበር ከሱ ጋር ተያይዞ የከነማ መድኃኒትን መደብሮችን እናናገራለን የተለያዩ መድኃኒቶች ኬት ነው የሚመጡት ማን እየተጠቀመ ነው ምን አይነት አገልግሎት እየሰጡ ነው የሚሉት ነገራቶች አንስተን እንደገና ደግሞ እንዳልከው ተጨባጭ ኬዞችም እናወራለን ወለተ
አይ ቲንክ ባልሳሳት በዚሁ አንድ ኬዝ ይኖረናል ከሷ ጋር እናወራለን። ህገወጥ አገልግሎቶችና የተለያየ መድኃኒት ዝውውሮች የፋርማሲ አገልግሎትና ጥራት እንዲሁ ደግሞ ሐሰተኛ መድኃኒቶችም ላልታዘዘላቸው ሰዎች እየተሰጡ ነው ያለ ማዘዣም የሚያስተናግዱ የፋርማሲዎች እንዳሉ ይታወቃል። እነዚህንና መሰል ነገሮችን አንስተን ሳምንት ደግሞ በሱ ላይ እንወያያለን። ከዚሁ ጋር በተያያዘ ግን ጥያቄ ካላችሁ በ6804 ላይ ቴክስት ልታረጉልን ትችላላችሁ። ተከብራችሁ አድማጮች በሶሻል ሚዲያችንም ላይ እንደዚሁ ቴክስት ማድረግ ትችላላችሁ ጥያቄ ካላችሁ። ለዛሬ ነበርን ዝግጅት ያደመጣችሁትን ይመስል ነበር። ሀያትና መሐመድ አብረናችሁ ነበርን። አብርሃም ሰብስቤ ቴክኒኩን እየተቆጣጠረ ነበር። በስልክ መስመራችን ላይ ገብታችሁ ሐሳብ አስተያየቶቻችሁን የሰጣችሁ በሙሉ እጅግ አድርገን እናመሰግናለን። በእኛ በኩል ባባይ።